ሰላም ውድ የዚህ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት የ11ኛ ክፍል ባዮሎጂ ዩኒት 2 ፋይናል ፓርቱ ነው። ከዚህ በፊት ያለፉት ክላሶች ላይ ስለ አኒማል ካራክተሪስቲክስ አየን። እንዲሁም ደግሞ ሰም ሳምፕልድ አኒማልሶችን ወስደን የነሱን ሪፕሮዳክቲቭ ካራክተሪስቲክሶች ዲስከስ ካደረግን በኋላ ሰም ሃርምፉል ኤንድ ዩስፉል አስፔክትስ ኦፍ ኢንሴክትንም ዲስከስ አደረግን። አሁን የቀረውን የመጨረሻውን ፋይናል ፓርት ስለ አኒማል ቢሄቪየር እና ሆሚዮስታሲስ ዲስከስ የምናደርግበት ክፍላችን ይሆናል። ይሄ ቀጥታ ወደ ሌሰናችን እንግባ። አኒማል ቢሄቪየር ማለት ምን ማለት ነው? የእንስሳቶች ባህሪ ማለት ነው። እነዚህ አኒማልሶች የተለያየ ባህሪ አላቸው፣ እንዲሁም ቢሄቪየራል ፓተርን አላቸው። ይሄ ባህሪ እንግዲህ ለሰርቫይቫልም ለሪፕሮዳክሽንም ይጠቅማቸዋል፣ ለመራባትም እንዲሁም ደግሞ ለመዳቀልም የሚረዳቸው ነው ማለት ነው። Now, animal behavior means animal behavior ብለን ስንጠራ እንግዲህ all the ways in which animals interact like እንስሳቶች እርስ በራሳቸው እንዴት ኢንተራክት ያደርጋሉ እንዲሁም ደግሞ ከአካባቢያቸው ጋር እንዴት ኢንተራክት ያደርጋሉ የሚነግረን ምን ብለን እንጠራዋለን? animal behavior ብለን እንጠራለን። እነሱ የሚያሳዩት ፓተርን ያንን animal behavior ብለን እንጠራዋለን ማለት ነው። It includes the movement, ይሄ እንግዲህ እንቅስቃሴያቸው ሊሆን ይችላል። Interactions of animals with the environment, እርስ በራሳቸው የሚኖራቸው ግንኙነትና ከአካባቢያቸው ጋር የሚኖራቸው ግንኙነትንም እንደ animal behavior መውሰድ እንችላለን። Learning about their environment, ስለ አካባቢያቸውን መማር እንደ behaviorአቸው ምን ሊደረግ ይችላል? ሊወሰድ ይችላል ነው። Now in general, animal behavior በሁለት ወሳኝ ቦታዎች ከፍለን ማየት እንችላለን። አንደኛው innate ወይም inherent behavior ሲሆን ስሙ እንደሚነግረን ስንወለድ ጀምሮ የሚኖረን types of behavior ነው ማለት ነው፣ ያለ ምንም ቅድመ ሁኔታ። የሁለተኛው learned or acquired behavior ነው። ይሄ ኤክስፒሪየንስን የሚጠይቅ ወይም መማርን የሚጠይቅ types of behavior ምን ብለን እንጠራዋለን? learned or acquired behavior እንላለን። Okay, let's see types of animal behavior። እነዚህን types of animal behavior አንድ በአንድ እንይ። የመጀመሪያው innate behavior ስንል ይሄ inborn behavior ነው። አንድ ኦርጋኒዝም ከተወለደ ጊዜ ጀምሮ የሚኖረው that is determined by genes፣ በጂናቸው ዲተርማይን የሚደረግ የቢሄቪየር አይነት innate behavior እንላለን። ይሄ behavior እንግዲህ independent of experience like experienceን የማይጠይቅ እንዲሁም specific to species ለስፔሺሶችም ስፔሲፊክ የሆነ የቢሄቪየር አይነትን ምን ብለን እንጠራዋለን? innate behavior ብለን እንጠራዋለን። ስለዚህ ምንም አይነት ኤክስፒሪየንስ አያስፈልግም። ኦርጋኒዝሙ ልክ እንደተወለደ የሚኖረው types of behavior ምን ብለን እንጠራዋለን? innate behavior ብለን እንጠራዋለን። ሶስት አይነት types of innate behaviorዎች አሉ። እነሱም reflex action, orientational behavior, instinctive behavior የምንላቸው የቢሄቪየር አይነቶች ናቸው ማለት ነው። አንድ በአንድ እነዚህን ሶስቱን እንያቸው። የመጀመሪያው ሪፍሌክስ አክሽን ነው። ሪፍሌክስ አክሽን are the simplest forms of innate behavior። ከኢኔት ቢሄቪየሮች በጣም ቀለል ያለና ሲምፕለስት የሆነ ሲሆን it's a sudden involuntary movement፣ በእኛ ቁጥጥር ስር ያልሆነ ድንገተኛ የሆነና እኛን ከአደጋ የሚከላከለን አክሽንን ነው ሪፍሌክስ አክሽን ብለን የምንጠራው። ስለ ሪፍሌክስ አክሽን ማወቅ ያለባቸው ኢንቮለንተሪ ናቸው ማለት ምን ማለት ነው? ለምሳሌ አንድ ሰው ሲያስነጥስ አስቦበት ቲንክ አድርጎ ላስነጥስ ነው ብሎ አይደለም የሚያስነጥሰው፣ ራይት? ስለዚህ ኢንቮለንተሪ ናቸው፣ በእኛ ቁጥጥር ስር አይደሉም ነው። ሰድን ድንገት ነው ሀፕን የሚያደርጉት ምላሽ ለመስጠት ለስቲሙለስ ምላሽ ለመስጠት። ስቲሙለስ ምንድነው? ኢንቫይሮንመንታል ቼንጅ፣ ከአካባቢያችን የሚመጡ ምኖች ናቸው? ቼንጆች ናቸው፣ ለውጦች ናቸው። እነዚህ ለውጦች እንግዲህ ሪስፖንስ ፕሮዲውስ እንድናደርግ ያደርጉናል ወይም ይገፋፉናል ማለት ነው። and are single action performance to specific stimulus። እነዚህ ሪፍሌክስ አክሽንሶች ለአንድ ስፔሲፊክ ስቲሙለስ አንድ አክሽን ምን ያደርጋሉ ማለት ነው? ያከናውናሉ። and nearly always they are protective። almost ሁሌ ምንድናቸው? ፕሮቴክቲቭ ናቸው ማለት ነው። ለምሳሌ ብለን ብናይ hand withdrawal from hot or sharp object፣ በጣም ትኩስ ከሆነ ነገር እጃችንን ማንሳት፣ ሳናስብ ትኩስ ሻይ ውስጥ እጃችን ቢገባ እጃችንን ምን እናደርጋለን? ብድግ እናደርጋለን። ስለታማ የሆኑ ነገሮችን ምንረግጥ እጃችንን ወይም እግራችንን በደንብ ምን እናደርጋለን? እና እንዳይረግጠን እንዳይጎዳን ቶሎ እናነሳለን፣ ራይት? ስለዚህ እነዚህ ፕሮቴክቲቭ ናቸው ማለት ነው። እነዚህ ሰድን እና አውቶማቲክ ናቸው። ስለ ሪፍሌክስ አክሽን ማወቅ ያለባችሁ ሌላ ነገር ደግሞ ሪፍሌክስ አክሽን is not controlled by your brain, rather they are controlled by your spinal cord። like reflex action control የሚደረገው በስፓይናል ኮርዳችን ነው። the path through which reflex action travel የሚያደርግበት መንገድ ደግሞ ሪፍሌክስ አርክ ተብሎ ይታወቃል። now ሌላኛው types of behavior ምንድነው? orientational behavior ሲሆን ይሄ movements of simple animals ናቸው። coordinated movement ተብሎ ይጠራል ወይም ደግሞ locomotory behaviorም ይባላል አንዳንዴ። simple animals away from unfavorable condition, it also includes the movement towards and remaining in favorable ones። like ምቹ ወደ ሆነው ወይም favorable ወደ ሆነው conditions ምን ያደርጋል?
ፌቨር የሚያደርጋቸው ኮንዲሽንስ መሄድ ወይም ደግሞ እነሱን ሊጎዳ የሚችል ጉዳት ሊያደርስባቸው የሚችል ከሆነ ኮንዲሽኑ ደግሞ ከሱ መሸሽ እንዲህ አይነት ታይፕስ ኦፍ ቢሄቪየር ምን ተብሎ ይጠራል ኦሪየንቴሽናል ቢሄቪየር ስለዚህ ኮኦርዲኔትድ ሙቭመንት ነው ኦሪየንቴሽናል ቢሄቪየር ብለን የምንጠራቸው ስለዚህ እነዚህ ኦሪየንቴሽናል ቢሄቪየሮች ለነሱ ጥሩ ምሳሌ ሊሆን የሚችለው ካይነሲስ እና ምኖች ናቸው ታክሲስ የምንላቸው ናቸው ማለት So የመጀመሪያው ታክሲስ ሲባል ኦሪየንቴሽናል ቢሄቪየር አይነት ሲሆን ዳይሬክትድ ኢን ሪሌሽን ቱ ኤ ጊቨን ስቲሙለስ ይሄ ዳይሬክሽንስ አለው ወይ አቅጣጫ አለው ስለዚህ ኦርጋኒዝሙ ወይ ወደ ስቲሙለሱ ነው የሚሄደው ወይ ከስቲሙለሱ ነው የሚሄደው ማለት ነው ስለዚህ ስቲሙለሱ ካለበት አቅጣጫ ወይ ወደ ስቲሙለሱ መሄድ ወይም ከስቲሙለሱ መሸሽ የሚጠቅመው ከሆነ ፖዚቲቭ ታክሲስ ይባላል ስለዚህ ኦርጋኒዝሙ towards the stimulus ይንቀሳቀሳል ግን የሚጎዳው ከሆነ ደግሞ ኔጌቲቭ ታክሲስ ይባላል ኦርጋኒዝሙ ከስቲሙለሱ ይሸሻል so እነዚህ ምኖች ናቸው ታክሲስ ተብሎ ይጠራል ለምሳሌ the movement of cockroaches ከምን ከሶርስ ኦፍ ላይት ወይም ከብርሃን መሸሽ ምን ብለን እንጠራዋለን ማለት ነው ይሄንን ታክሲስ ብለን እንጠራዋለን ሶ ኦርጋኒዝሙ ሲሸሻም ዳይሬክሽንስ አለው ማለት ነው ብርሃን ካለበት ቦታ ይሸሻል ወደ ጨለማ ነው የሚሄደው ማለት ነው ስለዚህ since the organism is moving away from the stimulus ከስቲሙለሱ እየሸሸ ስለሆነ እንዲህ አይነት types of taxis ኔጌቲቭ ታክሲስ ተብሎ ይጠራል ማለት ነው ወደ ላይቱ ደግሞ ቢሸሽ ኖሮ ምን ብለን እንጠራዋለን ፖዚቲቭ ታክሲስ ብለን እንጠራዋለን ምክንያቱም ላይት እዚች ጋር ምናችን ነው ስቲሙለሳችን ስለሆነ ማለት ነው የሁለተኛው ታይፕስ ኦፍ ኦሪየንቴሽናል ቢሄቪየር ካይነሲስ ተብሎ ሲጠራ ይሄኛው አንዳይሬክትድ ወይም ራንደም ሙቭመንት ነው undirected random movements of simple animals ምን ብለን እንጠራዋለን ካይነሲስ ብለን እንጠራዋለን ስለዚህ ይሄ ዳይሬክሽንስ የለውም ማለት ነው ኦርጋኒዝምሶቹ ሪስፖንስ የሚሰጡት ወይ ምላሽ የሚሰጡት ለማን ነው ካይነሲስ is type of locomotory behavior in relation to the source of stimulus the animal respond ኦርጋኒዝሙ ምላሽ የሚሰጠው to the variation in the intensity ለኢንቴንሲቲ ኦፍ ስቲሙለስ ነው ምላሽ የሚሰጡት እንጂ ለሶርሱና ለዳይሬክሽን ኦፍ ስቲሙለስ ምላሽ አይሰጠው ምን ላይ ማለት ነው ካይነሲስ ላይ ስለዚህ ካይነሲስን ከስቲሙለስ ከታክሲስ የሚለየው ምንድነው there is no direction in kinesis ማለት ነው random የሆነ movement ነው ምን ብለን የምንጠራው kinesis ብለን የምንጠራው ለምሳሌ the movement of wood lies in relation to the temperature around them አካባቢያቸው ላይ ባለው ቴምፕሬቸር ላይ ዲፔንድ በማድረግ wood lies ምን ያደርጋል ሙቭመንታቸውን ይጨምራሉ ወይ ይቀንሳሉ ማለት ነው ስለዚህ ሙቭመንታቸው ዲፔንድ የሚያደርገው ኢንቴንሲቲስ ኦፍ ምኖች ማለት ነው the stimulus ላይ ነው ያ ማለት ኤክስትሪም ቴምፕሬቸር ካለ ሙቭመንታቸው በጣም ኢንክሪዝ ያደርጋሉ በጣም ቀዝቀዝ ወደሚልበት ለመሄድ ማለት ነው if the temperature is low ከሆነ ቴምፕሬቸሩ low ከሆነ ኢንቴንሲቲያቸውን ምን ያደርጋል since low intensity ስላለው እዛው ቦታ ላይ ምን ያደርጋሉ stay ያደርጋሉ favorable conditionsaቸው ላይ ነው ስለዚህ stay ያደርጋሉ ስለዚህ ይሄ ዳይሬክሽንስ የለውም ወዴትም አቅጣጫ መሄድ ይችላሉ ማለት ነው ምክንያቱም ቴምፕሬቸሩን ብቻ ምን የሚያደርግበት ለነሱ ፌቨር የሚያደርግ ኤሪያ ላይ ይሄዳሉ this kinds of random undirected types of movement ምን ተብሎ ይጠራል ካይነሲስ ሁለቱም ምኖች ናቸው የኦሪየንቴሽናል ቢሄቪየር ሶ ሪፍሌክስ አክሽን አየን orientational behavior አየን የሶስተኛው types of innate ወይም acquired behavior ምን ተብሎ ይጠራል instinctive behavior ይሄ the most complex ነው ከሁለቱ types of innate behavior ሲሆን it involves fixed action pattern for each key stimulus ለእያንዳንዱ stimulus fixed የሆነ action pattern involve ያደርጋል ማለት ድግግሞሽን ይጠይቃል ነው ያንን ምን ለመፈጸም ማለት ነው ምላሽ ወይም ሪስፖንስ ለመስጠት ለተሰጠን ስቲሙለሳችን ማለት ነው this means it is carried out to completion once started ከተጀመረ እስኪያበቃ ድረስ ምን ሳይፈጸም ወይም አያቆሙ ማለት ነው እንደዚህ አይነት ባህሪ ያላቸው instinctive behavior ያላቸው ኦርጋኒዝምሶች ለምሳሌ nest building አይደለ nest build ስናረግ በአንዴ ስለማያልቅ ምንድነው የሚደረገው ማለት ነው continuously ኔስቱን ቢውልት ያያረግን ወይም እየገነባን ነው በርዶቹ ኔስታቸውን completely እስኪጨርስ ድረስ ይሄንን አክሽን ቢልዲንጉን ማለት ነው continuously ያከናውናሉ so these kinds of behavior that have to be completed once started is referred to as instinctive behavior ብለን እንጠራዋለን ከሌላ አንፃር somewhat complex ናቸው ለምሳሌ imprinting ስንል bond formations ነው between the caregiver and the offspring like እናትና ልጅ መሃል ማለት ነው ስለዚህ ይሄ ቦንድ የሚፈጠረው ጊዜ ያለው and once the bond are formed እነዚህ ኦርጋኒዝምሶች ከናሳቸው ምን አይሆንም በቀላሉ አይለዩም right ስለዚህ this is what we call it imprinting ብለን የምንጠራው web weaving spider ለምሳሌ web ምን ያደርጋል ዌቭ ያደርጋል swimming of dolphins የመሳሰሉ እነዚህ ምኖች ናቸው instinctive behaviors ናቸው ማለት ነው instinctive behavior ብለን የምንጠራቸው ናቸው የሁለተኛው
behavior type learned or acquired behavior ብለን የምንጠራቸው ናቸው እነዚህ it's not inherited like የሚወረሱ አይደለም ከቤተሰቦቻችን የምናገኛቸው አይደለም not determined by gene በጂንም አይገለጽም it's the types of animal behavior የአኒማል behavior አይነት ሆኖ acquired during lifetime of an individual በኦርጋኒዝሙ በህይወት ጊዜው የሚገኝ ነው ከኤክስፒሪየንስ የሚመጣ ነው ማለት ነው ከኤክስፒሪየንስ የሚመጣ ነው learned behavior allows an individual organisms to adapt to changes in the environment ይሄ learned behavior ኦርጋኒዝሙ አካባቢው ላይ አዳፕት አድርጎ ራሱን ከአካባቢው ጋር አመሳስሎ መኖር እንዲችል የሚያስችለው ነው that are modified by previous experience ቀድሞ ካለው ኤክስፒሪየንስ ላይ ቆመን ምን እንድናደርግ ማለት ነው ራሳቸውን ኦርጋኒዝምሶች ሞዲፋይ በማድረግ የሚማሩ types of behavior learned behavior ተብሎ ይጠራል example of simple learned behaviors የሚባሉት እነዚህ ናቸው አንደኛ habituation የlearned behavior አይነት ነው classical conditioning operant conditioning sensitization latent and insight learning ምሳሌዎቹ ናቸው ማለት ነው እያንዳንዱን ስለምናያቸው ቀጥታ እያንዳንዱን አንድ ባንድ እናያቸው የመጀመሪያው habituations ሲባል ይሄ ያንን behavior ወይም ደግሞ ያንን ሪስፖንስ መቀነስ ነው ባጭሩ እሺ አንድ ኦርጋኒዝም ድሮ ያደርግ የነበረውን ሪስፖንስ እየቀነሰ መምጣት ምን ተብሎ ይጠራል habituations ይባላል ላይክ ይሄንን የሚያደርጉት መቼ ነው ያ ኦርጋኒዝም ያ ሪስፖንስ ምንም አይነት ወይም አይ ሚን ያ ስቲሙለስ ምንም አይነት ኢምፓክት እንደሌለው አንደርስታንድ ያደረጉ ሲመጡ they start to habituate ወይም እየቀነሱት ይመጣሉ ይሄ a simple form of learning ይማራሉ in which an animal stops responding to stimulus ለዛ ለተሰጠ stimulus response መስጠት ያቆማል after a period of repeated exposure ለዛ stimulus በተደጋጋሚ exposed ከመሆን የተነሳ ማለት ነው so ያ stimulus ብዙ ጊዜ ምን መስሎ አይታያቸውም ያን ያህል ቤኔፊት ያለው መስሎ ስለማይታያቸው after a while ምን ያደርጋሉ ማለት ነው response መስጠት ያቆማሉ ያንን habituations ብለን እንጠራለን ማለት ነው so this is a form of non associative learning associative learning ምን እንደሆነ እናያለን ይሄ የnon associative learning አይነቶች ናቸው ማለት አንድን stimulus ከሪስፖንስ ጋር associate እያደረግን አይደለም ማለት ነው የምንማረው እሺ in this case like organism በራሱ ጊዜ ያ stimulus ያን ያህል ኢምፓክት ህይወቱ ላይ እንደሌለው አንደርስታንድ ያደረገ ሲመጣ ሪስፖንስ የሚሰጥበትን ወይም ሪስፖንስ መስጠቱን ምን ያደረገ እየቀነሰ የሚመጣ ከሆነ ያንን habituations እንላለን ለዚህ ጥሩ ምሳሌ የሚሆነው እናንተ ቤት ተቀምጣችሁ መጽሐፍ ያነበባችሁ ታናሽ ወንድማችሁ ወይ እህታችሁ መታ ቲቪ ብትከፍት እና ያ የቲቪ ድምጽ መጀመሪያ ላይ ምን እናንተን ይረብሻችኋል right መጽሐፉን በደንብ ዲፕ እንዳታነቡ ያረጋችኋል after a while ግን ቲቪው ተከፍቶ የቲቪው ድምጽ ያለ ምንም ድምጹን ሴንስ ሳታረጉ ኮንቲኒየስሊ መጽሐፉን ተመስጣችሁ ማንበብ ትጀምራላችሁ ያንን ድምጽ ቶታሊ ምን እንደሌለ ኢግኖር አርግታችሁ ማለት ነው response አሰጡትም ማለት ነው አይደለ ስለዚህ such kinds of response is referred to as membrane such kinds of behavior is referred to as habituations እንላለን የሁለተኛው non associative learning አይነት sensitizations ብለን እንጠራለን ይሄ ደግሞ የhabituation ተቃራኒ ሲሆን more ምላሽ መስጠት ነው ይሄኛው also referred to as reverse tolerance ይባላል tolerate ማድረግን ትተን more reverse tolerance ወይም ደግሞ ምላሻችንን በደንብ ስንጨምር ማለት ነው is an associative learning process in which repeated administration of a stimulus ያ stimulus በተደጋጋሚ ሪፒት በመሆኑ የተነሳ progressive amplification of a response የሚያመጣ ከሆነ ወይም ደግሞ እኛ ለዛ ሪስፖንስ ወይም ደግሞ ለዛ ስቲሙለስ ትልቅ የሆነ ሪስፖንስ ፕሮዲዩስ እንድናደርግ የሚያደርገን ከሆነ ያንን sensitization more sensitive እንድንሆን የሚያደርገን types of behavior ነው ማለት ነው It occurs when stimulus is presented above the tolerance threshold like እኛ ልንቋቋመው ከምንችለው threshold ወይም ደረጃ በላይ ከሆነ ከመጣ in that case when happen ያደርጋል ማለት ነው more sensitizations occur ያደርጋል ማለት ነው Now examples repetitions of painful stimulus may make one more sensitive to a loud noise like በተደጋጋሚ ለpainful stimulus የተጋለጠ ሰው more sensitive እንዲሆን ያደርጋል ለማ ለከፍተኛ ለሆነ ድምጽ ስለዚህ ይጨነቃል በጣም ከፍተኛ ድምጽ ምናምን ያለበት ኤሪያ ላይ ያለ ሰው more stress ውስጥ ይገባል ጭንቅ ውስጥ ይገባል ከዚህ በፊት ምክንያቱም ጭንቆች ወይም ደግሞ painful stimulusoችን በተደጋጋሚ exposed ስለሆነ ማለት ነው ለምሳሌ thunderstorm ሲፈጠር ሄዶ በድንጋጤ መደበቅ ከዚህ በፊት due to the exposure of like loud noiseዎችን exposed የሆነ ስለሆነ so thunder storm ሲፈጠር ዝናብ ሊዘንብ ሲል ያለው ድምጽ ማለት ነው so organismሶች ምን ይሆናሉ ይደበቃሉ ለምሳሌ ውሻዎች የመደበቅ የመፍራት አይነት ባህሪን ያሳያሉ this is called sensitization excessive የሆነ ሪስፖንስን መስጠት ማለት ነው ለዛ የተሰጠን stimulus okay
ሶስተኛው ክላሲካል ኮንዲሽኒንግ ብለን እንጠራለን። አሁን እያየናቸው ያሉት የለርንድ ወይም አኳርድ ታይፕስ ኦፍ ቢሄቪየር ናቸው። ክላሲካል ኮንዲሽኒንግ ኢዝ አ ሪዛልት ኦፍ አሶሺዬቲቭ ለርኒንግ። ሁለቱ ሃቢቹዌሽን እና ሴንሲታይዜሽን ምኖች ናቸው? ነን አሶሺዬቲቭ ለርኒንግ። ይሄ ግን አሶሺዬቲቭ ለርኒንግ ነው። ምንድነው ታዲያ አሶሺዬት የምናደርገው? ሪስፖንስ ኦልሬዲ አሶሺዬትድ ዊዝ ዋን ስቲሙለስ፣ ቀድሞ አሶሺዬት የተደረገን ሪስፖንስ ማለት ነው እንደገና ከሌላ ሰከንድ ስቲሙለስ ጋራ አሶሺዬት እናደርጋለን። ምን ማለት ነው? ኢት ሃድ ኖ ፕሪቪየስ ኮኔክሽን፣ ምንም ከዛ በፊት ፕሪቪየስ ኮኔክሽን ካልነበረው ስቲሙለስ አዲስ ስቲሙለስ ጋራ አሶሺዬት አድርገን ሪስፖንስ ፕሮዲዩስ ማድረግ እንዲችል ማስቻል ምን ተብሎ ይጠራል? ክላሲካል ኮንዲሽኒንግ ተብሎ ይጠራል። ሶ ክላሲካል ኮንዲሽኒንግ was discovered by Ivan Pavlov። ይሄ የለርኒንግ ቢሄቪየር አይነት ዲስከቨር የተደረገው በኢቫን ፓቭሎቭ ነው፣ የራሽያን ፊዚዮሎጂስት። there are three stages of classical conditioning። ሶስት ደረጃዎች አሉ። የመጀመሪያው ስቴጅ 1 ቢፎር ኮንዲሽኒንግ፣ ምንም ስቲሙለስ እና ሪስፖንስን አሶሺዬት ሳናደርግ ኖርማሊ የነበረው ወይም ኖርማል የነበረው ታይፕስ ኦፍ ስቲሙለስ ሪስፖንስ አይነት ነው። ይሄ ቢፎር ኮንዲሽኒንግ ብለን የምንጠራው እሱ ውሻ ላይ ስለሰራ መጀመሪያ ምን አለ? this stage states that unconditioned stimulus የሆነ stimulus produce unconditioned response። unconditioned stimulus unconditioned responseን ፕሮዲዩስ ያደርጋል ነው ይሄ ስቴጅ ላይ። እሺ ያ ማለት ምን ማለት ነው? አንድ ውሻ እሺ ምግብን ሲያይ ሳላይቫን ፕሮዲዩስ ያደርጋል፣ ምራቅን ፕሮዲዩስ ያደርጋል፣ ላጭ በላጭ ነው። ስለዚህ የምግብ እይታ unconditioned stimulus እንላለን። ሪስፖንሱ ደግሞ ሳላይቫን ፕሮዲዩስ ምራቅን ማምረት ስለሆነ ይሄንን ደግሞ አንኮንዲሽንድ ሪስፖንስ እንላለን። ስለዚህ አንኮንዲሽንድ ስቲሙለስ ምንም ፕሮዲዩስ ያደርጋል፣ አንኮንዲሽንድ ሪስፖንስ። እዚህ ጋር ምንም ያስተማርነው ነገር የለም። ግን ስቴጅ 2 ላይ ምንድነው የምናደርገው? ስቲሙለሱን ወስደን እሺ ከአንድ ስቲሙለስ፣ የትኛውን ስቲሙለስ ማለት ነው? ይሄኛውን ምግብ ወስደን ከሌላ ስቲሙለስ ጋራ which is ደውል ጋራ፣ ይሄ ስቲሙለስ እንግዲህ ይሄ አዲሱ ስቲሙለስ ምን ተብሎ ይጠራል? ኮንዲሽንድ ስቲሙለስ ይባላል። ምክንያቱም ካስተማርነው በኋላ ውሻው ለዚህ ደውል ምራቅን ማምረት ስለሚጀምር ማለት ነው። ሶ አንኮንዲሽንድ ስቲሙለስን ከኮንዲሽንድ ስቲሙለስ ጋር አሶሺዬት እናደርግና ለውሻው ፕሮቫይድ እናደርጋለን። ውሻው በተደጋጋሚ ሁለቱን አንድ ላይ ስናቀርብለት ይሄንን ኮንዲሽንድ የሆነ ስቲሙለስንም አይምሮ ውስጥ ሴቭ እየቀረጸ ይመጣል፣ እየተማረ ይመጣል ማለት ነው። ከዛ ስቴጅ 3 ላይ ፋይናሊ ምንድነው ሃፕን የሚያደርገው? ስቴጅ 3 ላይ this condition happens when the conditioned stimulus has been associated with the conditioned stimulus to create a new conditioned spore። አሁን ውሻው ደውልና ምግብን አንድ ላይ አያይዞ ተምሯል። ያ ማለት ደውል ሲደወል ምግብ ይሰጠኛል የሚለውን ነገር ስለለመደ ለምግቡ ብቻ ሳይሆን ለደውሉም አሁን ምራቅ ማምረት ይጀምራል። ከዛ በኋላ ምንድነው የምናደርገው? ምግቡን እናስቀርና which is ምንድነው unconditioned stimulusun እናስቀርና conditioned stimulusun ደውሉን ብቻ እንጠቀማለን። ልክ ደውሉን ሲሰማ እንግዲህ ውሻ ምን ማድረግ ይጀምራል? ሳላይቫን ፕሮዲዩስ ማድረግ ይጀምራል ማለት ነው። አሁን ይሄ የተመረተውም ሳላይቫ conditioned response ይባላል። ለምን? ለዚህ conditioned stimulus የተሰጠ ምላሽ ስለሆነ። ይህንን ታይፕስ ኦፍ ለርኒንግ አንድን ስቲሙለስ ከሌላ ስቲሙለስ ጋር አሶሺዬት በማድረግ አዲስ ሪስፖንስ ፕሮዲዩስ ማድረግ እንዲችሉ ማስቻል ምን ተብሎ ይጠራል? ክላሲካል ኮንዲሽኒንግ ብለን እንጠራዋለን ነው። ሌላኛው ኦፓረንት ኮንዲሽኒንግ ነው። ኦፓረንት ኮንዲሽኒንግም አሶሺዬቲቭ ለርኒንግ አይነት ነው። ግን ኢን ዲስ ኬዝ ስቲሙለስ እና ሪስፖንስን አይደለም አሶሺዬት የምናደርገው። ኢንስቴድ ምንድነው ሪኢንፎርሰሮችን በመጠቀም ሪዋርድ ፓኒሽመንት ሜተድን በመጠቀም ኦርጋኒዝምን የምናስተምርበት ነው። ኢንስቴድ ዌኔቨር አን ኦርጋኒዝም ፐርፎርምስ ኤ ቢሄቪየር፣ አንድ ኦርጋኒዝም የሆነ ቢሄቪየር ፐርፎርምስ ሲያደርግ ኦር አን ኢንተርሚዲየት ስቴፕ የሆነ ነገር ሲያከናውን ያንን ቢሄቪየር ኮምፕሊት ሲያደርግ ማለት ነው the organism is given reward or punishment፣ ወይም ሽልማት ይሰጠዋል ወይም ቅጣት ይሰጠዋል ማለት ነው። ስለዚህ it was discovered ይሄ operant conditioning ደግሞ ዲስከቨር የተደረገው ፒኤፍ ስኪነር ብለን የምንጠራው based on the theory of operant conditioning። በኦፐረንት ኮንዲሽኒንግ ቲዮሪ ስኪነር ይሄን ነው operant conditioning theory እሱ ነው ዴቨሎፕ ያደረገው። ይሄ ቲዮሪ ምንድነው የሚነግረን? behavior will likely be repeated፣ አንድ ባህሪ ራሱን ይደጋግማል። በምን ሪኢንፎርስ ከሆነ? በሪዋርድ ሪኢንፎርስ ከሆነ ላይክ የሆነን እንስሳት ወይም አኒማልስ የሆነን ቢሄቪየር በተደጋጋሚ ይሰራል። ከዛ ቢሄቪየር ምን የሚያገኝ ከሆነ ማለት ነው ሪዋርድ የሚያገኝ ከሆነ፣ ለምሳሌ አንድ ውሻ ሲጨው ምግብ ምን ሰጠው ከሆነ መጨውን ምን ያደርጋል? ይቀጥላል ነው። ግን አንድ ውሻ ሲጨው ምን ቀጣው ከሆነ ምን መታው ከሆነ መጨውን ምን ያደርጋል? እየቀነሰ ይመጣል ነው። ስለዚህ ይሄ እንግዲህ ሪፒትድ የሆነ ምኖችን ማለት ነው ሪዋርድ እና ሪኢንፎርስመንትን ፓኒሽመንትን በመጠቀም የምናስተምረው ታይፕስ ኦፍ ለርኒንግ
ተብሎ ይጠራል ኦፐራንት ኮንዲሽኒንግ ይባላል ስኪነር has identified 3 types of response or operant behavior ሶስት አይነት operant behaviorዎችን ወይም ሪስፖንሶችን አይደንቲፋይ አድርጓል ስኪነር እነዚህ ታይፕስ ኦፍ ኦፐራንት ሪስፖንሶች ምኖች ናቸው አንደኛ ኒውትራል ኦፐራንትስ ምንላቸው ናቸው እነዚህ ምኖች ናቸው ኮንዲሽኖች ናቸው a response from the environment ከኢንቫይሮንመንቱ የሚመጣ ሪስፖንስ ነው ወይም ስቲሙለስ ልንል እንችላለን that neither increase nor decrease የማይጨምር ከሆነ ምናችን ማለት ነው the probability of behavior being repeated ለያ የbehavior መደጋገም እሺ የማያበረታታ ከሆነ ወይም አይጨምርምም አይቀንስም ምንም አይነት ኢፌክት ከሌለው ምኑ ላይ ማለት ነው to the response of the organism ዛ የኦርጋኒዝሙ ሪስፖንስ ላይ እንዲህ አይነት types of operant neutral operant ብለን እንጠራዋለን ሁለተኛው ሪኢንፎርሰሮች ናቸው ሪኢንፎርሰሮች እንግዲህ ሪዋርድ ናቸው አይደለ a response from the environment that increase the probability of the behavior being repeated ያ behavior repeat እንዲሆን የሚያደርግ ምኖች ናቸው ማለት ነው ስቲሙለስ ናቸው ከኢንቫይሮንመንቱ የሚመጣ ሪስፖንስ ወይም ስቲሙለስ ናቸው ማለት ነው የሶስተኛው reinforcers can be either positive or negative okay reinforcers ላይ ማወቅ ያለባቸው ፖዚቲቭም ኔጌቲቭም ሊሆን ይችላል ፖዚቲቭ reinforcers ከሆነ ያ ኢንክሪዝ ነው የሚያደርጉት ኢን ጀነራል ግን ፖዚቲቭም ኔጌቲቭም ሊሆን ይችላል ማለት ነው ስለዚህ በኔጌቲቭ መንገድ ኢንክሪዝ ሊያደርጉ ይችላሉ በፖዚቲቭ መንገድም ኢንክሪዝ ሊያደርጉ ይችላሉ ነው ሌላው ፓኒሸርስ ሲሆኑ a response from the environment that decrease the likelihood of behavior being repeated ያ behavior ራሱን እንዳይደጋግም እሺ ምን የሚያደርጉ ማለት ነው ያ behavior እንዲቀንስ ከሚያደርጉ types of ምኖች ናቸው ኦፐራንቶች አይነቶች ናቸው ፓኒሸርስ ምንለው like አንድ ኦርጋኒዝም የሆነን ነገር ሲበላ የምንቀጣው ከሆነ ያን መብላቱን ምን ያደረገ ይመጣል እየቀነሰ ይመጣል this kinds of operant ወይም ደግሞ environmental response ምን ብለን እንጠራዋለን punishers ብለን እንጠራዋለን ስለዚህ punishment ምን ያደርጋል behaviorun weaken እያደረገ ይመጣል እየቀነሰ ይመጣል ያ behavior እንዳይደጋገም ያደርጋል so የመጨረሻው types of learned behavior ደግሞ insight learning የምንላቸው is based on the past experience ያለፈው experience ላይ ቆመን የምናከናውነው types of learning ነው ወይም ደግሞ ከኤክስፒሪየንሳችን እንዲሁም ደግሞ ከሪዝኒንጋችን ጠልቀን ከማሰብ የሚመጣ types of learning ምን ተብሎ ይጠራል insight learning ይሄ ባህሪ እንግዲህ ብዙ ጊዜ የሚታየው animals ላይ ከአኒማልሶች ውስጥ humans ላይ ነው ስለዚህ it's a hallmark of the human behavior የhuman behaviorን indicate የሚያሳዩ ምኖች ናቸው behavior አይነት ነው ማለት ነው ምክንያቱም እኛ የሰው ልጅ በደንብ የማሰብ ወይም think የማድረግ አቅም ስላለን humans have used insight learning ተጠቅመው solve problems ችግሮችን የተለያዩ problemsዎችን solve ማድረግ ranging from starting a fire እሳትን ከማስጀመር እስከ traveling to moon ጨረቃ ላይ እስከ መድረስ ድረስ የፈጀ የመማርን ሁኔታ we call it insight learning ብለን እንጠራዋለን ነው Okay, let's see patterns of behavior. Now, ስለ patterns of behavior ስናወራ there are different behavioral patterns. ራሳቸውን የሚደጋግሙ ባህሪ ወይም behavior አይነቶች ነው patterns of behavior ብለን የምንጠራቸው there are different behavioral patterns አሉ የተለያየ behavioral patterns አሉ in animals እንስሳቶች ላይ the common patterns of behavior exhibited by many species includes ብዙ ስፒሺሶች የሚያሳዩት behavioral patterns እነዚህን ይመስላሉ አንደኛው behavioral cycles ነው ሁለተኛው reproductive behavior ነው ሶስተኛው social behavior አራተኛው competition territory and communication እነዚህ በተደጋጋሚ የሚታዩ የbehavior አይነቶች ናቸው patterns of behavior ሲባል repetition የሚያሳዩ የbehaviorሶች ማለት ነው እንስሳቶች ላይ አንደኛው behavioral cycles ነው cycles ሲባል አንድ ነገር ከሆነ ቦታ ጀምሮ የሆነ ቦታ ላይ ሲጀመር that's called cycles ይባላል right so behavioral cycles ስንል are behavioral pattern in which animal responds to periodic changes in the environment ለኢንቫይሮንመንቱ ለሚመጡ periodic changes ወይም ጊዜያዊ ለውጦች ጊዜያቸውን ጠብቆ ለሚመጡ ለውጦች እንስሳቶች የሚሰጡትን ምላሽ ምን ብለን እንጠራዋለን behavioral cycles ብለን እንጠራዋለን ስለዚህ ወቅቱን ጠብቆ ነው ይሄ behavior የሚከሰተው ማለት ነው it can be daily በየቀኑ ሊሆን ይችላል ወይም ደግሞ seasonal cycles ሊሆን ይችላል ወይም ደግሞ በሲዝን ሊሆን ይችላል ነው for example seasonal migrations or seasonal cycles ናቸው seasonal behavioral cycles እንላለን እንግዲህ migrations ሲባል into or away ነው movements ነው እንቅስቃሴ ነው circadian rhythms ደግሞ sleep እና wake cycles እነዚህ daily cycles ናቸው ማለት ነው so የመጀመሪያው seasonal migration refers to the movement of various species of birds insects and mammals from one habitat to another during a different times of the year because of a seasonal fluctuation
in factors such as availability of food, sunlight, temperature and breeding of difficulty. ለሲዝናል ማይግሬሽንስ ሲባል እንስሳቶች የሚያደርጉት እንቅስቃሴ ወይም ሙቭመንት ነው መሄድን ነው ማለት ነው የሆነን ቦታ ትቶ ወይም የመኖሪያ ቤታቸውን ትቶ መሄድን ምን ብለን እንጠራዋለን ሲዝናል ማይግሬሽንስ ተብሎ ይጠራል ለሲዝናል ማይግሬሽንስ እንግዲህ ወቅታቸውን ጠብቆ ለምሳሌ ክረምት ወቅት በጋ ያልን ማለት ነው ወቅት እየጠበቀን ምን የሚያደርጉ ማለት ነው ከአንድ ቦታ ወደ ሌላ ቦታ እንስሳቶች ሲንቀሳቀሱ ያንን ሲዝናል ማይግሬሽንስ እንላለን ለምን ነው ሀፕን የሚያደርገው የተለያየ ሲዝንስ ላይ የምግብ እጥረት ሊመጣ ይችላል የቴምፕሬቸር ለውጦች ሊመጡ ይችላሉ በጣም ሊቀዘቅዝ ይችላል ወይም በጣም ሊሞቅ ይችላል ስለዚህ ያንን ኦኬ የአየር ሁኔታ ለመቋቋም ሲሉ ከአንድ ቦታ ወደ ሌላ ቦታ ምን ያደርጋሉ ይንቀሳቀሳሉ ያንን ሲዝናል ማይግሬሽንስ ብለን እንጠራዋለን እነዚህ ምንዎች ናቸው they are examples of biological cycles ናቸው እነዚህ patterns of behavior ውስጥ አንዱ ነው biological cycle An example is the migrations of various whale and bird የተለያዩ whaleሶችና በርዶች ብዙ ጊዜ ማለት ነው ከሰመር ሃቢታታቸው especially Arctic እና Antarctica አካባቢ ላይ በጣም extremely cold ከሆነ ኤሪያ ወደ tropical weather near the equator ይሄዳሉ እዛ አካባቢ ይሞቃል ስለዚህ ሙቀት ፍለጋ ማለት ነው ላይክ ብርዱን ለመቋቋም ሲሉ ወደ ሙቀት ያለበት ኤሪያ ምን ያደርጋሉ ሙቭመንት ያከናውናሉ ይሄንን ምን ብለን እንጠራዋለን seasonal migrations ብለን እንጠራዋለን ነው ሌላው circadian rhythms ናቸው እነዚህ biological clocks ተብሎ ይጠራሉ አንዳንዴ በየ24 ሰዓቱ የሚከናወን ሲሆን essential functionsዎቻችንና ፕሮሰሶቻችን የሰውነታችን አካል በአግባቡ እንዲሰራ ወይም ፈንክሽን እንዲያደርግ ለማስቻል ነው እነዚህ circadian rhythms one of the most important and well known circadian rhythms ምንድነው sleep wake cycle ነው ሰው ሳይተኛ ሌሎችም አኒማልሶች ሳይተኙ ሳይነቁ አይኖርምና right so መንቃትና መተኛት በ24 ሰዓት ውስጥ የሚከናወን ነው circadian ይባላል circannual ደግሞ አለ yearly የሚደረግ ማለት ነው እነዚህ ለምሳሌ ምኖች ናቸው reproductive behavior ስር የሚካተቱ ናቸው cycles ናቸው we call them circannual cycles ብለን የምንጠራቸው ማለት ነው okay let's see reproductive behavior የሪፕሮዳክቲቭ behaviorን ደግሞ እንስሳቶች መራባት መዳቀል ሲፈልጉ የሚያሳያቸው ደግሞ ባህሪ አለ እነዚህም ባህሪ ደግሞ እነዚህ ምኖች ናቸው behavioral patterns ናቸው በተደጋጋሚ እንስሳቶች የሚያሳያቸው ባህሪያቶች ውስጥ ነው የሚካተቱት biological የመጀመሪያውን ምን አየን biological cycles አየን and then now reproductive behavior and reproductive behavior is the behavioral patterns of animal to meet the needs of reproduction ያመዳቀልን ፍላጎታቸውን ለማሟላት ሲባል እንስሳቶች በተደጋጋሚ የሚያሳዩትን ባህሪ ነው reproductive behavior ብለን የምንጠራው ነው reproductive behavior is vital for locating and selecting suitable mates የሚያስፈልገውን mates ወይም ደግሞ ፓርትነር ለመምረጥና እንዲሁም ደግሞ ምን ለማድረግ ማለት ሎኬት ለማድረግ የሚያስችላቸው ባህሪ reproductive behavior ብለን እንጠራዋለን produce offspring produce ለማድረግ and rearing them እንዲሁም ደግሞ ያ የወለዱትን offspring ለማሳደግ እሺ የሚያስችል ባህሪን reproductive behavior እንላለን for example courtship that involves sound and visual displays or chemical evidence እንስሳቶች ለመዳቀል ሲፈልጉ የሚያሳያቸው የራሳቸው የሆነ ባህሪ አላቸው እነዚህ ምኖች ናቸው visual display አንዳንዱ መዳቀሉን የሚያሳየው በመደነስ touch በማድረግ ኬሚካልሶችን ፕሮዲዩስ በማድረግ በመጋጨት ሄዳ ላይክ ሜሏ ከሜሏ ጋር አብሮ መጋጨት አለ አንዳንዶቹ ድምጽ ፕሮዲዩስ ያደርጋሉ አንዳንዶቹ ይደንሳሉ ሶ ያ ምንድነው ሲግናል ይሰጣል ላይክ እኔ ሬዲ ነኝ ለሴክሹዋል ኢንተርኮርስ ሬዲ ነኝ የሚለውን ኢንዲኬት ያደርጋል ሶ በዛ አማካኝነት ላይ ቆሞ እነዚህ እንስሳቶች ምን ያደርጋሉ ይዳቀላሉ ይሄንን behavior reproductive behavior ብለን እንጠራዋለን ሌላው social behavior ሲሆን ይሄ social behavior it's the behavioral patterns of animal commonly observed in those living groups like በግሩፕ የሚኖሩ እንስሳቶች ላይ የሚታይ ባህሪ ነው social behavior ብለን የምንጠራው insects such as ants termites bees exhibit some of the most well developed social behavior ከሚያከናውኑ የኢንሴክት ዝርያዎች ውስጥ like ant termite bee የመሳሰሉ ምን ያከናውናሉ ማለት ነው social behaviorን ያከናውናሉ like በጋራ የሚኖሩ ማህበራዊ እንስሳቶች ስለሆኑ ማለት ነው So one of the benefits of social behavior for those insects is that different individual performs better in certain activities when there is a division of labor. የሥራ ክፍፍል ሲኖር የተለያዩ የዛ ግሩፕ አባላቶች የተለያየ ችሎታ አላቸው ስለዚህ ይሄንን የሥራ ክፍፍል በመጠቀም የተሻለን ህይወት
መኖር እንዲችሉ ያደርጋል። የሰው ልጅ ብትወስዱ ዶክተር ስራ አለው፣ ኢንጂነር ስራ አለው፣ ሁሉም ሰው የተለያየ ስራ አለው። ይሄ ሁሉም ሰው የራሱን ስራ አንድ ላይ ኮምባይን ያደርግና ለህብረተሰቡ ተሻለ የሚባለውን ነገር ይፈጥራል። ልክ እንደዛ እነዚህ ኢንሴክቶችም አብሮ መኖራቸው አብሮ መስራታቸው የስራ ክፍፍል መኖራቸው ምንን ያደርጋል ማለት ነው የተሻለ ህይወት እንዲኖራቸው ያደርጋል ነው። ያንን ሶሻል ቢሄቪየር ብለን እንጠራለን። other examples of social behavior are observed in elephants, ዞኖችም ላይ ፔንግዊንሶች፣ ሂውመን ቢንግ እና ሌሎች ፕሪሜትሶች ጦጣ፣ ዝንጀሮ የመሳሰሉ ላይ ሶሻል ቢሄቪየር ይታያል ነው። ናው ኮምፒቲሽን ሌላኛው ምኖች ናቸው ቢሄቪየራል ፓተርን ነው። ላይክ ኮምፒቲሽን ስንል ፉክክር ማለት ነው። ኢትስ ኤ ቢሄቪየራል ፓተርን ኦፍ አኒማል ኦብዘርቭድ ዱሪንግ ኮምፒቲሽን ሰች አስ ፎር ሪሶርስ። ለሪሶርስ ሲባል እንስሳቶች ፉክክርን ያደርጋሉ፣ ይፎካከራሉ። that's what we call it competitions ብለን የምንጠራው ነው። examples of competitions include competition between animal for space ለቦታ ሲባል የሚደረግ ኮምፒቲሽን አለ። ለትሪተሪ ለወሰን ሲባል የሚደረግ ኮምፒቲሽንስ አለ። ለወተር ለውሃ፣ ለሜትስ ለመዳቀል፣ ለምግብ የሚደረግ ታይፕስ ኦፍ ኮምፒቲሽንስ አለ። ይሄንን ምን ብለን እንጠራዋለን? ኮምፒቲሽንስ ብለን ፉክክር ብለን እንጠራዋለን። ስለዚህ ፉክክር ተፈጥሯዊ ነው ማለት ነው። ኦክርስ ናቹራሊ በተፈጥሮ የሚከናወን ሲሆን between living organisms ህይወት ያላቸው ኦርጋኒዝምሶች መሃል that coexist in the same environment አንድ ቦታ ላይ የሚኖሩ like አንድ ኦርጋኒዝምስ ኮምፒት ለማድረግ ተመሳሳይ ኤሪያን ላይ ሎኬት መሆን አለበት፣ ሊገኝ ይገባል ነው። የሰውም ልጅ መካከል even እጽዋቶች መካከልም ኮምፒቲሽንስ አለ right. so there are two basic types of competition። ሁለት አይነት ቤዚክ ወይም መሰረታዊ የምንላቸው ኮምፒቲሽንሶች አሉ። አንደኛ intraspecific። ይሄ ምን አይነት types of competitions ነው? within the same species ያለ ኮምፒቲሽንስ ምን ተብሎ ይጠራል? intraspecific ይባላል። ያ ማለት ፍየል ከሌላ ፍየል ጋራ ኮምፒት ሲያደርግ ለምሳሌ ሳር ለመብላት እዛ ቦታ ላይ ያለውን ሳር ቀድሞ ለመብላት ኮምፒት የሚደረግ ታይፕስ ኦፍ ኮምፒቲሽን intraspecific within the same species ስለሆነ። ኢንተርስፔሲፊክ ከተባለ ደግሞ አንድ ስፒሺስ ከሌላ ስፒሺስ ጋር ፍየል ለምሳሌ ከበግ ጋራ ኦቨር ጊቨን ግራስ ላይ ኮምፒት የሚያደርግ ከሆነ ኢንተርስፔሲፊክ ኮምፒቲሽንስ እንላለን። አሁን ፍየልና በግን የወሰድኩት ለምሳሌ ነው እንጂ ለሁሉም አኒማልስ ላይ ይሰራል ማለት ነው። ስለዚህ ኢንትራ within the same species ነው። ኢንተር ደግሞ የተለያዩ ስፒሺሶች መካከል ያለ ኮምፒቲሽንስ እንደማለት ነው። ቴሪቶሪያሊቲ ሌላኛው ከሚታይ ምኖች ናቸው ቢሄቪየራል ፓተርኖች ውስጥ አንዱ ነው። ቴሪቶሪያሊቲ ማለት ወሰንን ማስጠበቅ ነው። እንስሳቶች በተፈጥሮ ምን አላቸው? they have behavior that allows them to defend their territory። ወሰናቸውን የመጠበቅ ባህሪ አላቸው። the behavioral pattern that involves protecting the space by an animal from others። አንድ እንስሳ ከሌላ እንስሳ ወሰኑን የሚጠብቅበትን ባህሪ ቴሪቶሪያሊቲ ብለን እንጠራዋለን ማለት ነው። The territories of animals contain all of the resources and conditions they need to survive። ለመኖር የሚያስፈልጋቸውን ሪሶርሶች እንዲሁም ኮንዲሽንሶችን ያሟላ ቦታን ነው ወሰኑ ተብሎ የሚጠራው ማለት ነው። ስለዚህ ሰው አሁን ወሰኑ ውስጥ ምን አለው? ምግብ አለው። ለሰርቫይቫቢሊቲ የሚጠቅመውን ነገር በሙሉ ሲኖረው ያ የሱ ቴሪቶሪ ይባላል አይደል? ልክ እንደዛ አኒማልሶችም የራሳቸው ምግብ እና ሪሶርሶች ያላቸውን ቦታዎች ላይ የነሱ ቴሪቶሪ ብለን እንጠራዋለን። many animals defend their area። አብዛኞቹ እንስሳቶች ቦታቸውን ወይም ኤሪያቸውን ዲፌንድ የሚያደርጉት by using display behavior በማሳየት ወይም ደግሞ ቪዥዋል የሆነ ነገር በማሳየት ነው instead of fighting ከመጣላት ይልቅ። ስለዚህ ማስፈራራት ማለት ነው ወይም ደግሞ ዛቻ ማድረግ እንደዚህ አይነት ነገሮችን we call them display behavior ብለን እንጠራዋለን ማለት ነው። so ለምሳሌ displaying behavior is generally safer and uses less energy than fighting። ለምንድነው የማይጣሉት? instead of fighting ለሌላ እንስሳ ብዙ ጊዜ እንስሳቶቹ ምን ያደርጋሉ? ዲስፕሌይ ያደርጋሉ። ቪዥዋል የሆነ ዲስፕሌይን ያሳያሉ። ከዛ ያ እንስሳ ይሄ ቴሪቶሪ የሱ ነው የሚለውን ነገር እንዲረዳ ማለት ነው። እሺ ምክንያቱም ዲስፕሌይንግ less energy ስለሚጠይቅ ማለት ነው። for example male dogs and lions like ወንድ ውሻና አንበሳዎች ብዙ ጊዜ ፌሮሞንስ የሚባል ኬሚካልን ሪሊዝ ያደርጋሉ። ምናቸው ውስጥ? ዩሪናቸው ወይም ሽንታቸው ውስጥ to mark their territory ወሰናቸውን ለመጠበቅ ሲባል ማለት ነው። ስለዚህ ሌላ ውሻ ከሌላ ሰፈር ሲመጣ ወደዛ ወሰን አይገባም። ምክንያቱም ያንን ኬሚካል ሴንስ ያደርጋል። እዚህ አካባቢ ላይ ውሻ አለ፣ የራሱ የሆነ ቤት ነው፣ የራሱ ቦታ ነው የሚለውን ያውቃል ማለት ነው። so ያ ቦታ አልፎ ከተገኘ ግን ምን happen ያደርጋል? fighting happen ያደርጋል። it means that they are signaling other dogs or lions to stay out of their yard ከቦታችን ከወሰናችን ውጣ የሚለውን ለማሳየት ስለሚረዳ ማለት ነው። ሌላው ደግሞ ምንድነው? ሜል ጎሪላስ የወንድ ጎሪላዎች ደግሞ use display behavior to defend their territory by pounding on their chest። ደረታቸውን በመምታት የወንድ ጎሪላዎች ደረታቸውን በመምታት ወይም thumping the ground with their hands በእጃቸው መሬትን በመግጨት ሌላ ጎሪላን ምን ያደርጋሉ? ሲግናል ይሰጡታል ማለት ነው። ይሄ የኔ ወሰን ነው የኔ ቦታ ነው የሚለውን ይነግሩታል ማለት ነው። animals can communicate with the aid of sight, sound,
tactile with the body touch and chemical cues they produce special chemicals called pheromones ስለዚህ እንስሳቶች እርስ በራሳቸው ኮሙኒኬት ለማድረግ ብዙ ነገር ሊጠቀሙ ይችላሉ አንዳንድ በሳይት ነው ወይም ቪዥዋሊ የሚታይ ነገርን በማድረግ ማለት ነው አንዳንዴ ደግሞ በድምጽ ነው ወይም ደግሞ በአካላዊ ንክኪ ነው ወይም ኬሚካሎችን ፕሮዲዩስ በማድረግ ለምሳሌ ፌሮሞንሶችን ፕሮዲዩስ በማድረግ ሊግባቡ ይችላሉ for example birds sing and frogs croaks to communicate with each other ወፎች ብዙ ጊዜ ምን ያደርጋሉ ይዘፍናሉ ኮሙኒኬት ለማድረግ እንዲሁም ፍሮግሶች ደግሞ ድምጻቸውን ፕሮዲዩስ ያደርጋሉ to communicate with each other especially mating ምናምን ሲፈልግ ፍሮግስ ውሃ አካባቢ ይሄድና like ድምጽ ያሰማሉ ያንን ድምጽ ሴቷ ወንዱ ሲሰማ ወደዛ ይሄድና ሪፕሮዳክሽን ሲያከናውናል ማለት ነው ስለዚህ ለኮሙኒኬሽን ድምጽን ይጠቀማሉ ማለት ነው አንዳንዶች ants communicate with chemicals called pheromones አንቶች ደግሞ ኬሚካልን በመጠቀም ነው ምን የሚያደርጉት ኮሙኒኬት የሚያደርጉት ያ እነሱ የሚጠቀሙት ኬሚካልስ ምን ያደርጋል it marks the trails to food source so other ants can find them ያ ምግብ የሚገኝበትን ቦታ ያሳያል ማለት ነው so በዚህ መንገድ እነሱ ኬሚካሉን ፕሮዲዩስ ያደርጉበት ቦታ ሄዶ ሌላው አንት ምግቡን እንዲፈልግ ያስችላል so በዚህ አማካኝነት ኬሚካልሶችን ፕሮዲዩስ በማድረግ ኮሙኒኬት ያደርጋሉ okay so animal behaviorን ጨረስን now let's see homeostasis in animals homeostasis ሲባል it's a mechanism now by which an organisms maintain constant internal environment like constant internal environmentን ወይም ደግሞ ውስጣዊ አካላቸውን at constant maintain የሚያደርጉበትን ፕሮሰስ ነው homeostasis ብለን የምንጠራው it's a self-regulatory process an organism በራሱ የሚያከናውን ፕሮሰስ ነው by which animals maintain stable internal conditions like organism internal conditionaቸውን at constant maintain የሚያደርጉበትን ፕሮሰስ ነው in their bodies regardless of external condition ምንም የውጪ ኮንዲሽኑ የፈለገ ቢሆን እንኳን የውስጥ ኮንዲሽናቸውን ሳይቀይሩ ሳይለውጡ እሺ at constant maintain የሚያደርጉበትን ፕሮሰስ ምን ብለን እንጠራዋለን homeostasis ብለን እንጠራዋለን ነው animal body system constantly adjusts to internal and external changes in order to maintain this normal condition የአኒማልሶች አካል እሺ ለዚህ ኢንተርናል እና ኤክስተርናል ቼንጅ ራሱን አድጀስት ያደርጋል ወይም ራሱን ያዘጋጃል ምን ለማድረግ ማለት ነው ሁሌ የኢንተርናል ኮንዲሽናቸውን at constant maintain ለማድረግ እንዲያስችላቸው ማለት ነው now generally homeostasis involves four components homeostasis አራት ደረጃዎችን ኢንቮልቭ ያደርጋል እሱ ምንድናቸው ስቲሙለስ ነው ስቲሙለስ ሲባል environmental change ማለት ነው ባጭሩ ይሄ environmental change ኦርጋኒዝሞቹ ሪስፖንስ ፕሮዲዩስ ማድረግ እንዲችሉ ያስችላቸዋል in the environment that forces the organisms to response right ስለዚህ ከኤንቫይሮንመንቱ የሚመጣ ለውጥ ሆኖ ኦርጋኒዝሙ ሪስፖንስ ፕሮዲዩስ እንዲያደርግ የሚገፋፋን ነው ስቲሙለስ ብለን የምንጠራው it can be changed in the body እንግዲህ ይሄ ስቲሙለስ ሰውነት ውስጥ ሊሆን ይችላል ወይም ደግሞ ከሰውነት ውጪ ሊሆንም ይችላል ማለት ነው ለምሳሌ an increase or decrease in body temperature የሰውነታችን ቴምፕሬቸር መቀነስና መጨመር እንደ ስቲሙለስ ልንወስድ እንችላለን ወይም የግሉኮስ መጠናችን ከፍ ማለትና ዝቅ ማለት ምናችን ውስጥ ደማችን ውስጥ እንደ ስቲሙለስ ልንወስድ እንችላለን ወተር የውሃ መቀነስና መጨመር ሰውነታችን ውስጥ እንደ ስቲሙለስ ልንወስድ እንችላለን የሁለተኛው ሪሴፕተር ነው ሪሴፕተሮች ስራቸው ምኖች ናቸው ሴንስ ኦርጋንስ ላይ ነው የሚገኙት እንዲሁም ደግሞ ኢንተርናል ኦርጋኖቻችንም ላይ ይገኛሉ ጥቅማቸው ምንድነው it detects the change in the environment ላይ ያሉትን ለውጦች ዲቴክት ያደርጋሉ ወይም ይለያሉ ከዛ ምን ያደርጋሉ ኢንፎርሜሽን ይቀበሉና ወደ ሴንተር ይልካሉ ኮንትሮል ሴንተር የምንለው ወይም ብሬን ነው ወይም ስፓይናል ኮርድ ጋር መላክ ማለት ነው to counteract it and returning the internal conditions to the normal like internal conditionaችንን ወደ ኖርማል ለመመለስ so ለምሳሌ ቴርሞሪሴፕተር the end of the sensory neurons እነዚህ አሁን ለምሳሌ ቴርሞሪሴፕተርሶች ቴምፕሬቸርን ዲቴክት የሚያደርግ ነው ቴርሞሪሴፕተር ብለን የምንጠራው ስለዚህ የቴርሞሪሴፕተርስ እንግዲህ ሴንሰሪ ኒውሮናችን ጫፍ ላይ ነው የሚገኘው ይሄ ቴርሞሪሴፕተር ኢንፎርሜሽን ይወስድና ለማን ያደርሳል ማለት ነው ቴምፕሬቸር ሬጉሌተሪ ሴንተር ሃይፖታላመስ ኢንሳይድ አወር ብሬን ጋር ያደርሳል ማለት ነው እሺ ሌላው ኮንትሮል ሴንተር ነው ስሙ እንደሚነግረው ኮንትሮል ለማድረግ የሚረዳ ሴንተር ማለት ነው ማናቸው ብሬን እና ስፓይናል ኮርዶች ናቸው they receive message from the receptor and sends commands to the effector to counteract the change informationን ከሪሴፕተር ይወስዳሉ ከዛ መልሶ ደግሞ ትዕዛዝን ለማይልካሉ ለኢፌክተር ይልካሉ ነው finally effectors ደግሞ it acts on the stimulus the stimulus ላይ አክት ያደርጋሉ based on the command control center ከላይ በመጣው ትዕዛዝ እነዚህ ኢፌክተሮች ድርጊታቸውን ይፈጽማሉ ለምሳሌ ቴምፕሬቸሩ ከፍ ብሎ ከሆነ ቴምፕሬቸሩን ዝቅ ማድረግ ወይም ደግሞ የውሃ መጠን አንሶ ከሆነ ውሃ መጠንን እንድንጨምር እንዲጥመን ማስቻል ማለት ነው that is what we call it effectors effectors ብዙ ጊዜ ኦርጋንሶች ወይም ቲሹዎች ናቸው such as kidney liver or heart are ምን ተብሎ ይጠራሉ effectors ብለን እንጠራለን
thermoregulation ስንል the process of regulating temperature ነው temperature regulate የምናደርግበትን process thermoregulations ብለን እንጠራዋለን thermoregulation is the process of maintaining the internal body temperature constant የውስጥ ቴምፕሬቸራችንን at constant maintain የምናደርግ ከሆነ ያንን thermoregulations ብለን እንጠራዋለን many organisms use behavior physiology and morphology to keep their body temperature within optimal level አብዛኞቹ ኦርጋኒዝምሶች behavioርን physiology እና morphological methodsዎችን ወይም መንገዶችን ይጠቀሙና የውስጥ አካላቸውን ቴምፕሬቸር at optimal ወይም ደግሞ ያ የሚፈልገው ቴምፕሬቸር ላይ ያስጠብቃሉ ወይም ያቆያሉ ነው ለውጥ ሳይኖር ማለት ነው based on temperature regulations ቴምፕሬቸር ቁጥጥር ላይ ቆመን ኦርጋኒዝምሶችን ወይም ደግሞ አኒማልሶችን በሁለት ግሩፕ እንከፍላቸዋለን የመጀመሪያው ፓይክሎተርሚክ አኒማልስ ይባሉ where their temperature varies with the environmental temperature የነሱ የውስጥ ቴምፕሬቸራቸው ከአካባቢው ቴምፕሬቸርስ ጋር አብሮ የሚለዋወጥ ነው homeothermic animals ይባል ደግሞ animal that keep their body temperature constant የውስጥ ቴምፕሬቸራቸውን at constant maintain የሚያደርጉ ኦርጋኒዝምሶች homeothermic animals ይባላሉ ማለት ነው የውጪ ቴምፕሬቸር እንደፈለገ ቢቀያየርም እንኳን ማለት ነው now means of temperature regulations in phyclothermic animals ወይም ectothermic ወይም phyclothermic animals የሚባሉት እነ reptiles እነ birds እነ reptiles እነ ፊሽ እና እነ አምፊቢያንሶች ምኖች ናቸው ፓይክሎተርሚክ አኒማልስ ወይም ኤክቶተርሚክ ብለን የምንጠራቸው ናቸው እነዚህ ቦዲ ቴምፕሬቸራቸው ምን ያደርጋል ብላ ፍላክቹዌት ያደርጋል ወይም ይቀያየራል ከማጋራ ከኤንቫይሮንመንቱ ጋር ብለናል ስለዚህ እነዚህ ቴምፕሬቸራቸው እንግዲህ ኤንቫይሮንመንት ላይ ዲፔንድ የሚያደርግ ከሆነ እንዴት ነው ቴምፕሬቸራቸው ሬጉሌት የሚያደርጉት አንደኛ ባሮዝ themselves into the ground hot day በጣም የሚሞቅበት ቀን ላይ ቀዝቃዛ የሆነን ቦታ ይፈልጉና እዛ ስር ራሳቸውን መደበቅ ምክንያቱም ሰውነታቸውን ለማቀዝቀዝ ሲሉ ሁለተኛ rest in sunlight on a cold day በጣም የሚቀዘቅዝ ቀን ላይ ደግሞ ፀሐይን ማሞቅ ወይም ፀሐይ ያለበት ቦታ ላይ ወጥቶ መቀመጥ climb on rocks to capture heat አንዳንዶቹ ዛፍ እንዲሁም ደግሞ ድንጋይ ላይ ወጡና ሙቀትን ለማግኘት ሲሉ ማለት ነው ሌላው some animals swim in water to cool their body ሌላው ውሃ ይዋኛል ሰውነታቸውን ለማድረግ ለማቀዝቀዝ some also burrows to keep their bodies warm አንዳንዶቹ ደግሞ በጣም ውጪ ምን ሲያደርግ ማለት ነው ሲቀዘቅዝ ሰውነታቸውን ለማሞቅ ሲሉ ሙቅ የሆነ መሬትን ይቆፍሩና መሬት ስር ራሳቸውን ይደብቃሉ ማለት ነው በዚህ አማካኝነት ሰውነታቸውን ሙቀት ሜንቴን ለማድረግ ሲሉ ማለት ነው እነዚህ ባህሪ ናቸው የፓይክሎተርሚክ አኒማልሶች ናቸው ማለት ነው homeothermicus እንዴት ነው ቴምፕሬቸራቸውን ሬጉሌት የሚያደርጉት እነዚህ homeothermic animalሶች ሞርፎሎጂካል ፊዚዮሎጂካል እና behavioral methods of temperature regulation ይጠቀማሉ homeothermic animals can retain heat in a variety of ways when the environment is cold አካባቢው ቀዝቃዛ ሲሆን በተለያየ መንገድ የሰውነታቸውን ቦዲ ቴምፕሬቸር ማስጠበቅ ይችላሉ አንደኛ ways of insulations ነው ምናቸውን በመጠቀም ፈራቸውን የሰውነታቸው ላይ ያለ ጸጉር ማለት ነው ፋት ጮማቸውን እንዲሁም ፊዘርስ ስለዚህ እነዚህ ምን ያደርጋል ማለት ነው as insulator ያገለግላል ከውስጥ የሚወጣውን ሙቀት መጠን ለመቀነስ ይረዳል ማለት ነው ሂትን በቀላሉ ሉዝ እንዳያደርጉ በማድረግ ሙቀታቸውን ኮንዘርቭ እንዲያደርጉ ሂታቸውን ኮንዘርቭ እንዲያደርጉ ያደርጋል ምክንያቱም እነዚህ እንስሳቶች የት ላይ ስለሚገኙ ኮልድ ኤንቫይሮንመንት ላይ ስለሚገኙ ሌላው vasoconstrictions ነው vasoconstrictions ማለት narrowing of the blood vessels especially on the surface of the skin like skin ላይ ያሉ የደም ቱቦዎች መጥበብን ብለን እንጠራዋለን vasoconstrictions እንላለን ይሄ የራሱ ቤኔፊትስ አለው ደም ወደ ደም ቱቦዎቻችን በሚመጣበት ጊዜ ስኪናችን ሂትን ያገኛል right ግን ወደ ስኪን አካባቢ ደግሞ ደም በጣም ከመጣ ሂት በቀላሉ በራዲዬሽንስ እና በኮንቬክሽን በኮንዳክሽን የመሳሰሉ ሚንስ ኦፍ ወይ ሜካኒዝም ኦፍ ሂት ትራንስፈር አማካኝነት ከስኪናችን ሎስት ይሆናል ወደ ኤንቫይሮንመንት ያ እንዳይሆን ወደ ስኪናችን የሚሄደው የደም ቱቦ እንዲጠብ በማድረግ ደም ሞር ወደ ውስጥ ኦርጋኖቻችን እንዲፈስ በማስቻል ሙቀት ሰውነታችን ውስጥ እንዲቀር ወይም ኮንዘርቭ እንዲሆን የምናስችልበት ሚንስ ነው vasoconstrictions ብለን የምንጠራው ሌላው ሺቨሪንግ ነው ብዙ ጊዜ ካያችሁ በጣም extremely cold የሆነ ጊዜ ሰውነታችን ምን ያደርጋል ሺቨር ያደርጋል ወይም ይንቀጠቀጣል right መንቀጥቀጥ የሚመጣው contractions ወይም ደግሞ መስሎቻችን excessively contract ሲያደርጉ ነው ይሄ contractions ደግሞ ምን ሪኳየር ያደርጋል ኢነርጂ ሪኳየር ያደርጋል ይሄንን ኢነርጂ ለማግኘት ሲባል ሰውነታችን ምግብን ቶሎ ምን ያደርጋል
ያቃጥልና ከምግብ ላይ ሂትን ፕሮዲዩስ ያደርጋል ማለት ነው። በዚህ አማካኝነት ያ ቅዝቃዜን ከሰውነታችን ያስወግዳል ማለት ነው። ስለዚህ ቅዝቃዜው ከሰውነታችን ወይም ሰውነታችን ወደ ኖርማል ከተመለሰበት ጊዜ በኋላ ሺቨሪንግ ከጊዜ በኋላ ምን ያደርጋል? ይቆማል። ሌላው ስሞል ኢየርስ ኢን ኮልድ ኤሪያስ አንዳንድ እንስሳቶች ትንሽ ጆሮዎች አላቸው። ላይክ ለምሳሌ ራቢትስን ብንወስድ ይሄ ደግሞ ለምን ይረዳል? አጌን ደግሞ ሰርፌስ ኤሪያቸው ቱ ቮሊዩም ሬሾም ትልቅ ነው። ምን ያደርጋል? በቀላሉ ሂትን ምን እንዲያደርጉ ማለት ነው ሎስት እንዳያደርጉ ያደርጋቸዋል ነው ማለት ነው። አይ ሚን ሎስት እንዲያደርጉ ያደርጋቸዋል። በጣም ቅዝቃዜ ቦታ ላይ ደግሞ ሲሆኑ ሂታቸውን ኮንዘርቭ እንዲያደርጉ ያስችላቸዋል። ሌላው ሆሚዮተርሚክ አኒማልሶች ናቸው። እነዚህ ሆሚዮተርሚክ አኒማልሶች ካሉ ሂት ኢን ቫራይቲ ኦፍ ዌይስ በተለያዩ መንገዶች ሂትን ሉዝ ሊያደርጉ ይችላሉ። when the environment is hot አካባቢው ምን ሲሆን ሙቅ ሲሆን ለምሳሌ ቫዞ ዳይሌሽን የቫዞ ኮንስትሪክሽንስ ተቃራኒ ኮልድ ሲሆን ቫዞ ኮንስትሪክት ያደርጋሉ ሆት ሲሆኑ ቫዞ ዳይሌት ያደርጋሉ። ቫዞ ዳይሌሽንስ ማለት ወደ ስኪናችን የሚሄዱ የደም ቱቦዎቻችን ምን መሆን መስፋት ያ ደግሞ ምን ያደርጋል ደም በውስጡ ብዙ ምኖችን ይዛል ማለት ነው የተለያዩ ነገሮችን ይዛል ደም በደንብ ወደ ስኪናችን ፍሎው ሲያደርግ የደም ቱቦዎቻችን መስፋት ደግሞ ምን ያደርጋል ሂት በቀላሉ በኢቫፖሬሽንስ መልክ ወይም ደግሞ በራዲዬሽን እና በኮንቬክሽንስ አማካኝነት ከስኪናችን ወደ ኤንቫይሮንመንት ሎስት እንዲሆን ያደርጋል። ስለዚህ ሞር ሂት ሎስ አለ ደግሞ ማለት ሰውነታችን እየቀዘቀዘ ይመጣል ነው። ቫዞ ዳይሌሽን ዋይደኒንግ ኦፍ ብለድ ቬዝልስ የደም ቱቦዎች መስፋት ነው። እሺ ሌላው ስዊቲንግ ማላብ እሺ ላይክ ብዙ ጊዜ ላባችንን ፕሮዲዩስ የምናደርገው ራሳችንን ለማቀዝቀዝ ነው። ላብ እንግዲህ ወተር እና ሳልት ሚክስቸር ነው። ይሄ ላብ እና ሳልት ሚክስቸር ፕሮዲዩስ ሲሆን ስኪናችን ላይ እነዚህ ስኪን ፖሮቻችን ይህንን ፈሳሽ ፕሮዲዩስ ያደርጋሉ። ይሄ ፈሳሽ ከስኪናችን ላይ ለመተነን ሲባል ደግሞ ኢነርጂ ያስፈልጋል ወይም ሙቀት ያስፈልጋል ሂት ያስፈልጋል። ስለዚህ ያን ሂት ደግሞ የሚጠቀመው ከማን ነው? ከሰውነታችን። አሁን ነው ሰውነታችን ኤክሰሲቭ ሂት ስላለው ሙቀት እየተሰማን ነው። ያንን ሂት ተጠቅሞ ላብ ከሰውነታችን ላይ ሲተን ውስጣችን ያለው የሙቀት መጠን ምን እያደረገ ይመጣል? እየቀነሰ ይመጣል። በዚህ አማካኝነት ሰውነታችን ሞቆ የነበረው ምን እየሆነ ይመጣል? እየቀዘቀዘ ይመጣል። ለዛ ሲባል ነው ስዊቲንግ የሚከናወነው ማለት ነው። ሌላው ለርጅ ኢርስ አንዳንድ እንስሳቶች ትልልቅ ጆሮዎች አላቸው። ያንን በመጠቀም ራሳቸውን ያራግባሉ። ይሄ የራሱ የሆነ ቤኔፊትስ አለው። in controlling the body temperature there are four mechanisms of heat exchange between animals and environment like animalሶች እና environment እንስሳቶች እና አካባቢ መሃል የሂት ኤክስቼንጅ ለመኖር ወይም የሂትን ለመለዋወጥ ወይም ኤክስቼንጅ ኦፍ ሂትን ሃፕን ለማስከናወን አራት ሜካኒዝሞች አሉ። አንደኛው ራዲዬሽንስ ነው አይደለ? ሁለተኛው ኢቫፖሬሽን፣ ኮንቬክሽን እና ኮንዳክሽንሶች ምኖች ናቸው? means of heat exchange between the environments and the organisms ናቸው ማለት ነው። ኦኬ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ሌላኛው ሚንስ ነው። ላይክ ማለት ምን ማለት ነው? አንድ ኦርጋኒዝም ሳይዙ እሺ ምን ዲተርማይን ያደርጋል ማለት ነው? የኦርጋኒዝሙን ቦዲ ቴምፕሬቸር ዲተርማይን ያደርጋል። ለርጅ ቦዲ ሳይዝ ያላቸው ላይክ ለምሳሌ እንደ ዝሆን አይነት እንስሳትን ብንወስድ they do have a smaller surface area to volume ratio አሁን ትንሽ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ አላቸው ማለት ምን ማለት ነው? ዝሆን ትልቅ ቮሊዩም አለው። አካሉ ትልቅ ስለሆነ ቮሊዩሙ ትልቅ ነው። ሰርፌስ ኤሪያውን ደግሞ ሰርፌሱ ላይ የሚገኘውን ኤሪያ ደግሞ ስናይ ኤሪያው ትንሽ ነው። ስለዚህ ትንሽ የሆነ ነገር ለትልቅ ነገር ስታካፍሉ የምታገኙት ቁጥር ምን ይሆናል? ትንሽ ይሆናል። ስለዚህ እነሱ ምን አላቸው ማለት ነው? they do have a smaller surface area to volume ratio አላቸው። እሺ larger animal smaller surface area to volume ratio አላቸው። ይሄ በተቃራኒ ስሞለር የሆነ ሰርፌስ ኤሪያ ስላላቸው ከሰውነታቸው ሂትን ሉዝ የማድረግ ፖቴንሻላቸው ምንድነው? ትንሽ ይሆናል ማለት ነው። so it is less possible for them to lose heat easily ስለዚህ ሙቀትን መቋቋም አይችሉም። ሰውነታቸው በጣም ምን የሆነ ማለት ነው? ትልቅ የሆኑ ኦርጋኒዝምሶች ማለት ነው። በተቃራኒው ደግሞ ሰውነታቸው አናሳ የሆነ ለምሳሌ ራቢትን ብትወስዱ ሰርፌስ ኤሪያው ከቮሊዩም አንፃር ምንድነው? ትልቅ ነው። ስለዚህ ከምን አንፃር? ከዞን አንፃር ኮምፔር ስናደርገው ነው። ሰርፌስ ኤሪያ ቱ ቮሊዩም ሬሽዮአቸው ትልቅ ስለሆነ እነዚህ ደግሞ ሞር ሂትን ሎስ የማድረግ ፖቴንሻላቸው ምንድነው? ሃይ ነው ማለት ነው። ስለዚህ እነዚህ አይዲያል ሜካኒዝም አላቸው ሂታቸውን ምን ለማድረግ ሉዝ የማድረግ። ስለዚህ እንደዚህ አይነት ታይፕስ ኦፍ ኦርጋኒዝምሶች ሆት የሆነ ኤንቫይሮንመንት ላይ ሰርቫይቭ የማድረግ ፖቴንሻላቸው ሃይ ነው እንደማለት ነው።
ኦኬ ሌላኛው ሆሚዮስታቲክ ኮንትሮል ከሚፈልጉ ፕሮሰሶች ውስጥ ኦሶሞቲክ ሬጉሌሽንስ ነው። ቅድም አሁን ያየነው ተርሞ ሬጉሌሽንስ ቴምፕሬቸር ሬጉሌሽንስ ነው። አሁን ኦሶሞ ሬጉሌሽንስ ነው። ኦሶሞ ሬጉሌሽን is the process that regulate osmotic pressures of fluids and electrolytic balance in our organisms to maintain homeostasis ሆሚዮስታቲስን ሜንቴን ለማድረግ ምናችንን ኮንትሮል ስናደርግ ማለት ነው የሰውነታችን የፈሳሽ መጠን እንዲሁም የኤሌክትሮላይትሶች እነዚህ ሚነራልስ ብለን የምንጠራቸው የጨው መጠናችንን በባላንስ እንዲሆን ወይም ደግሞ በተመጣጣነ ደረጃ ሆኖ እንዲቆይ ማስቻል ኦሶሞ ሬጉሌሽንስ ብለን እንጠራዋለን ነው። ይሄንን የሚያደርግበት ሰውነታችን የራሱ የሆነ ምን ስላለው ሚንስ ስላለው about 60% of human body is composed of fluids 60% የሚደርሰው ሰውነታችን ከፈሳሽ ነው የተሰራው approximately 2/3 of our body's water content is in our intracellular fluids 2/3 የሚደርስ የሰውነታችን የውሃ ደግሞ ምን ውስጥ ነው intracellular ማለት ሴል ውስጥ ማለት ነው እሺ ነው የሚገኘው 1/3 ደግሞ extracellular fluids ምንላቸው they are fluids that exists between the blood what we call it tubes እነዚህ blood vessels እና እንዲሁም ደግሞ ሴል መካከል የሚገኙ ፈሳሽን ምን ብለን እንጠራዋለን extracellular fluids ምንላቸው ስለዚህ ብዙ ፈሳሽ ሴላችን ውስጥ ነው የሚገኘው ይሄ ውሃችን ትንሽ ደግሞ ምን ውስጥ ነው የሚገኘው ማለት ነው extracellular fluids ይባላል ማለት ነው 1/3 extracellular fluid consists of fluid between the cells and the blood plasma የደም ፕላዝማ እና እንዲሁም ደግሞ ሴልሶች መካከል የሚገኙ ፈሳሽ ነው ምን ብለን የምንጠራው extracellular fluids ብለን የምንጠራው a disruption in osmotic pressure can result in an imbalance in the movement of water between them and hence alters the concentration of their electrolytes ማለት ነው ስለዚህ የብለድ ፕላዝማ እና ሴል መካከል ያለው የውሃ መጠን ማለት ነው ወይም ደግሞ imbalance in water movement ወይም ብዙ water ወደ ሴል መግባት ወይም ትንሽ ውሃ ከሴል ወደ environmentu መሄድ በሚፈልገው ደረጃ አለመሄድ ምንን ኮዝ ያደርጋል ማለት ነው ኤሌክትሮላይትስ ባላንስን ዲስተርብ ያደርጋል ማለት ነው ኤሌክትሮላይት ባላንስን ዲስተርብ ያደርጋል ስለዚህ ይሄ ኤሌክትሮላይቲክ ባላንስ ዲስተርባንስ እንዳይኖር እንዲሁም ደግሞ የፍሉድ ዲስተርባንስ እንዳይኖር ምን ያስፈልጋል osmotic regulations ያስፈልጋል ነው now hence osmoregulation is important to balance osmotic pressures of fluids and electrolytes like electrolytes እና የውሃ መጠንን ለመቆጣጠር የሚረዳ regulatory mechanism ነው ምን ብለን የምንጠራው osmoregulations ብለን የምንጠራው ማለት ነው in humans and other animals የሰው ልጆችና ሌሎች እንስሳቶች ላይ this process is brought up by osmoreceptors ይሄ ፕሮሰስ የሚመጣው ወደ ብሬናችን እሺ እንዲሁም ወደ ስፓይናል ኮርዳችን እነዚህ ኮንትሮል ሴንተርሶች የሚመጣው በኦሶሞ ሪሴፕተርስ አማካኝነት ነው እነዚህ ሪሴፕተርሶች ኢንፎርሜሽን ይወስዱና ወዴት ያደርሳሉ ወደ ብሬናችን ያደርሳሉ ምን ይሄ ወተርና ሳልት ወይም ኤሌክትሮላይቲክ ኢምባላንስ አለ ስለዚህ ወደ ነበረበት መመለስ አለብን የሚሉት ማለት ነው which can detect the change in osmotic pressure ይሄ osmotic pressures ለውጥን ዲቴክት ያደርጉና ያዩና ምን ያደርጋሉ ማለት ነው ሜዠር ወይም ደግሞ የሚፈልገው measurement እንዲወሰድ ያስችላሉ እሺ now humans and most other warm blooded organisms have osmoreceptor in the hypothalamus የሰው ልጆችና አብዛኞቹ ኦርጋኒዝምሶች especially animalsዎች ኦሶሞሪሴፕተራቸው ወይም ኦሶሞቲክ ቼንጆች ሲኖር ዲቴክት የሚያደርግልን ሪሴፕተራችን ያለው ሃይፖታለመሳችን ውስጥ ነው ይሄ ሃይፖታለመስ የምንለው የፓርትስ ኦፍ ሆሬ ብሬንስ ክፍል ነው እንዲሁም ደግሞ ሌላው የሚገኘው የት ነው ይሄ ኦሶሞሪሴፕተራችን ኩላሊታችን ወይም ኪድኒያችን ላይ ነው now there are two major types of osmoregulations ሁለት አይነት osmoregulation አይነቶች አሉ አንደኛው osmo conformers ምንላቸው አሉ እነዚህ organisms that try to match the osmolarity of their body with their surrounding የነዚህ ስራ ምንድነው የነሱን osmolarity ከአካባቢያቸው ጋራ ለማመሳሰል የሚጥሩ ናቸው እሺ ሁሌ at constant maintain ማድረግ ስለማይችሉ ከአካባቢው ጋራ ማች ያደረጉ ለመኖር የሚችሉ ሲሆኑ እነዚህ osmo conformers ይባላሉ in other words this organism maintain the same osmotic pressure inside the body as outside water ከውጪ የሚገኘው ውሃ ጋራ ውስጣቸው የሚይዙት osmotic ምኖች ማለት ነው pressure ተመሳሳይ ይሆናል ያ ማለት ተመሳሳይ የሆነ water environment within the cell እና outside the cell እንዲኖር ያደርጋሉ ወይም salt and water balance በዛ means እንዲጠበቅ ያስችላሉ ነው examples are invertebrates like starfish jellyfish lobsters የመሳሰሉ ምንድነው ያላቸው osmo conformers የምንላቸው means of osmotic regulationsን ይጠቀማሉ ማለት ነው ስለዚህ environmentታቸው ላይ ያለውን
ኦስሞላሪቲ ፕሬሸርን ኦኬ ይኖራቸዋል ማለት ነው። ስለዚህ ተመሳሳይ ስለሚኖራቸው አይዞቶኒክ ታይፕስ ኦፍ ሙቭመንት ነው የሚከናወነው። ላይክ ውሃ ወደ ሴላቸው በብዛት አይገባም፣ ከሰውነታቸውም ያን ያህል ውሃ አይወጣም። የገባው ያክል እንዲወጣ ስለሚያስችላቸው ተመሳሳይ ከኤንቫይሮንመንታቸው ጋር ተመሳሳይ ማድረጋቸው ማለት ነው። የሁለተኛው ኦሶሞ ሬጉሌተርስ የሚባሉ ናቸው። እነዚህ ምኖች ናቸው? organism that actively regulate their osmotic pressure independent of their surrounding environment. የሰራውንዲንግ environment osmotic pressure የፈለገም ቢሆን የውስጥ አካላቸውን osmotic pressure constantly regulate የሚያደርጉ የሚቆጣጠሩትን ምን ብለን እንጠራዋለን? osmo regulators ብለን እንጠራቸዋለን። ኤግዛምፕልስ አብዛኞቹ vertebrates including humans የሰው ልጅ ጨምሮ እንደው ይጠራሉ osmo regulators ናቸው ማለት ነው። Now the kidney the main organ responsible for osmo regulations in humans. የሰው ልጅ ላይ ኩላሊት ወሳኝ ነው ምንን ለመቆጣጠር water and salt balance in our body የውሃና የጨውን መጠን ሬጉሌት ማድረግ ላይ ወይም ደግሞ as a osmo regulator ተብሎ ይጠራል ማለት ነው። ምክንያቱም ኩላሊታችን ምንድነው the major filtering organ ነው አይደለ? ምንን ፕሮዲዩስ ያደርጋል ማለት ነው? ኤክሰሲቭ የሆነውን ላይክ ለምሳሌ ብዙ ውሃ ከጠጣን ብዙ ሽንት እንድናመርት፣ ትንሽ ውሃ ከጠጣን ደግሞ ሞር ኮንሰንትሬትድ የሆነ ወይም ላይክ ትንሽ ውሃ በውስጥ የያዝን ሽንት ፕሮዲዩስ ማድረግ እንድንችል በማድረግ የውሃና የሳልት ባላንሳችንን የሰውነታችንን ከሚያስጠብቁ ኦርጋኖቻችን ወሳኝ ነው ማለት ነው ኩላሊታችን። When the water level in the body is high, የውሃ መጠን ሰውነታችን ውስጥ ከፍተኛ ሲሆን the kidney release a large amount of hypotonic urine. hypotonic ማለት ምን ማለት ነው? ኤክሰሲቭ ውሃ ያለው ማለት ነው። ወይም ደግሞ more solvent በውስጡ የያዘ ዩሪን ምን ተብሎ ይጠራል? ሃይፖቶኒክ። ስለዚህ የውሃ ከለራችን ሞር ላይክ ዋይት ወተር ነው የሚመስለው ማለት ነው። ብዙ ውሃ ከጠጣችሁ ወይም ሰውነታችሁ ብዙ ውሃ ካለው ቶሎ ቶሎ ትሸናላችሁ። ስትሸኑም ደግሞ ሞር ከለርለስ የሆነም ወተር አይነት ከለር ያለውን ምን ዩሪን ፕሮዲዩስ ታደርጋላችሁ። ግን በተቃራኒው ደግሞ if our body's water level is low የሰውነታችን የውሃ መጠን low ከሆነ the kidney produce hypertonic urine more concentrated የሆነ ወይም ደግሞ dark like brown color አይነት ወይም ደግሞ ቀይ ወደ ቀይ የሚጠጋ ከለር ያለው ሽንትን እናመርታለን። ያ ደግሞ ማለት ምን ማለት ነው? ሞር ውሃው ከውስጡ ተመጦ ወደ ሰውነታችን ቀርቷል ነው። አገን ፕሮዲዩስ የምናደርገው ዩሪን መጠን የሽንት መጠን ምን ያደርጋል? ያንሳል። ይሄንን የሚያደርገው የማስራ ነው የኩላሊት ስራ ነው ማለት ነው። ኩላሊት በዚህ አማካኝነት የሰውነታችንን የወተርና ሳልት ባላንስን ሜንቴን ለማድረግ ያስችለናል ነው። Hypothalamus of the brain and antidiuretic hormone secreted from pituitary gland controls osmoregulation. እነዚህ ሃይፖታላመስ ሰውነታችን ውስጥ የሚገኝ ነው። ስፔሻሊ ብሬናችን ላይ የሚገኝ ኤሪያ ነው ሃይፖታላመስ ብለን የምንጠራው። ይሄ አንቲዳዩሬቲክ ሆርሞን ሴክሬትድ ፍሮም ፒቱተሪ ግላንድ። ፒቱተሪ ግላንዳችን እሺ አንቲዳዩሬቲክ ሆርሞንን ያመርታል። ኤዲኤች ወይም አንቲዳዩሬቲክ ሆርሞን ማለት ዳዩሬሲስ ፕሮዲውስ እንዳይሆን ወይም ሽንት እንዳይመረት የሚከለክል ማለት ነው። አንቲዳዩሬቲክ ሆርሞን በፒቱተሪ ግላንድ መቼ ነው የሚመረተን? when our body has less concentrations of water ወይም ሰውነታችን ውስጥ ያለው የውሃ መጠን አናሳ ሲሆን አንቲዳዩሬቲክ ሆርሞን ይመረታል። ያ ደግሞ ምን ያደርጋል ማለት ነው? more concentrated የሆነ በጣም ትንሽ ውሃም በውስጡ የሚይዝ ሽንት እንድናመርት ያስችለናል ማለት ነው። ስለዚህ በጣም ኤክሰሲቭ ውሃ የምንጠቀም ከሆነ ደግሞ አንቲዳዩሬቲክ ሆርሞን አይመረትም። በዚህ አማካኝነት ምን ያደርጋል ማለት ነው? osmo regulations ያከናውናሉ ማለት ነው። ምኖች እነዚህ አንቲዳዩሬቲክ ሆርሞንስ produced by the pituitary gland and the hypothalamus of your brain ምን ያደርጋል? ኮንትሮል ሲግናል በመላክ ነው። ይሄ ሃይፖታላመስ ነው መጀመሪያ ሲግናል የሚልከው። ለማን ነው የሚልከው? ለፒቱተሪ ግላንድ። ምን ያደርግ? አንቲዳዩሬቲክ ሆርሞንን አምረት። ይሄ ሆርሞን ደግሞ ይሄድና ኩላሊታችንን ምን ያደርጋል? ይቀሰቅሰዋል ወይም ስራ ይሏል። ከዛ ኩላሊታችን ምን ያደርጋል? የውሃ መጠኑ አናሳ ከሆነ ትንሽ ሽንት ያመርታል ማለት ነው። ይሄ ሽንት ደግሞ በከለር ደግሞ ካያቸው ሞር ብራውን አይነት ከለር እንዲነው። ብዙ ውሃ ካለን ደግሞ የአንቲዳዩሬቲክ ሆርሞን ስለማይመረት ኩላሊታችን ብዙ ሽንትን እንድናመርት ያስችላል ማለት ነው። በዚህ አማካኝነት የወተር እና ሳልት ባላንስን ሬጉሌት ለማድረግ ያስችላል ነው። ሌላው ብለድ ሹገር ሬጉሌሽንስ ነው። ሰውነታችን ውስጥ ደግሞ ምን አለ? ሱካር አለ። ያ የደማችን ውስጥ የሚገኘውን ሱካር መጠን ደግሞ መቆጣጠር
አስፈላጊ ከሆኑ ሚንሶች ውስጥ አንዱ ነው ወይም ቁጥጥር ከሚያስፈልጋቸው የሰውነታችን ኮንትሮል ሜካኒዝም ከሚፈልጉ ነገሮች ውስጥ አንዱ ናቸው። ግሉኮስ ኢዝ ዘ ሜን ሶርስ ኦፍ ኢነርጂ ላይ ግሉኮስ ኢነርጂን ፕሮቫይድ ከሚያደርጉ ወይም ደግሞ ሰውነታችን ቀጥታ ብሬክዳውን አድርጎ ኢነርጂ ሪሊዝ ከሚያደርጋቸው ሞለኪውልሶች ውስጥ አንዱ ነው። ፎር ዘ ኖርማል ፈንክሽኒንግ ኦፍ አወር ቦዲ ሲስተም ኢንክሉዲንግ ዘ ብሬን ኢቨን ብሬናችን ሙሉ ሰውነታችን በደንብ ፈንክሽን እንዲያደርግ ኢነርጂ ማግኘት አለበት አይደለ ሰውነታችን። ስለዚህ ግሉኮስን ዩዝ ያደርጋል ነው። ግን to generate energy during respiration, the body regulates the availability of glucose in our body to maintain the concentration at a constant level in order to supply energy continuously. Like ሰውነታችን continuously energy ለማግኘት ሲባል ይሄ ግሉኮስ መጠን ምን መሆን አለበት? ልንቆጣጠረው ይገባል ነው። ለምሳሌ ምንም አይነት ግሉኮስ በደማችን ውስጥ ከሌለ ኤነርጂን ቶሎ ሪሊዝ አናደርግም። ስለዚህ ሰውየው ፌንት ሊነቅል ይችላል፣ የማዞር አይነት ስሜት ሊሰማን ይችላል ማለት ነው ኢነርጂ ከማጣት የተነሳ። ስለዚህ ይሄ ነገሮች ሀፕን እንዳያደርግ ሰውነታችን ምን ያደርጋል? ኮንቲኒየስሊ ሬጉሌት ያደርጋል ወይም ይቆጣጠራል። ኤክሰሲቭሊ ነው ያለው ወይስ ደግሞ አንሶ ነው ያለው የሚለውን ማለት ነው። So two hormones are responsible for controlling the concentration of glucose in the blood. ደማችን ውስጥ የግሉኮስን መጠን ለመቆጣጠር ሁለት ሆርሞንሶች ወሳኝ ናቸው። ሁለቱ ሆርሞንሶች ተቃራኒ ስራ ነው የሚሰሩት። አንደኛው ኢንሱሊን ሲሆን ሁለተኛው ግሉካጎን። እነዚህም ሁለቱም ሆርሞንሶች ፕሮዲዩስድ የሚደረጉት በፓንክሪያቲክ ቤታ ሴልሶች ናቸው። እነዚህ ፓንክሪያስ ላይ የሚገኙ ቤታ ሴልሶች አሉ። እነዚህ ሴልሶች ናቸው ኢንሱሊን እና ግሉኮንን የሚያደርጉት የሚያመርቱት። ኢንሱሊን የሱካር የደማችንን የሱካር መጠን ሲጨምር እንዴት ነው የሚጨምረው? ባይ አክቲንግ ኦን ዩር ሊቨር ጉበታችን ላይ። ባይ ዘ ዌይ ኤክሰስ ግሉኮስ ሲኖር ደማችን ውስጥ ሰውነታችን ምን ያደርጋል? ኤክሰስ ግሉኮስን ወደ ግላይኮጂን ከዚህ በፊት ስትማሩ አኒማል ስታርች ብላችሁ የጠራችኋት ነገር ኮንቨርት ያደርግና ግሉኮስ ትርፍ የሆነውን ግሉኮስ ወደ ግላይኮጂን ኮንቨርት ያደርግና ሊቨራችን ላይ ስቶር ያደርጋል ወይም ጉበታችን ላይ ያከማቻል። አሁን እኛ ሰውነታችን ኢነርጂን ሲፈልግ ወይም ደግሞ ምግብ ሳትበሉ ለትንሽ ጊዜ ከቆያችሁ ይሄ ሰውነታችሁ ምን ያደርጋል? ኢንሱሊንን በማምረት ኢንሱሊን የሚመረተው መቼ ነው? when we do have excess glucose ሲኖረን ወይም ብዙ ግሉኮስ ሲኖረን። ስለዚህ ይሄ ኢንሱሊን ይመረትና ምን ያደርጋል? ደማችን ውስጥ የሱካር መጠን ከፍ ያለ ስለሆነ እነዚህን ግሉኮሶች ወደ ግላይኮጂን ኮንቨርት በማድረግ ሊቨራችን ላይ ስቶር እንዲሆኑ ያደርጋል። ግን አሁን ሰውነታችን ኢንሱሊን increases blood sugar level like ኢንሱሊን የስኳር መጠናችንን ይጨምራል። ስለዚህ ተቃራኒ ስራ ነው የሚሰራው። ስቶርድ የሆነውን ግላይኮጂን ብሬክ ዳውን በማድረግ ወደ ግሉኮስ በመመለስ ሰውነታችን እንዲጠቀም ያደርጋል ኢንሱሊን። የሁለተኛው ግሉካጎን ነው። ግሉካጎን ደግሞ decreases blood sugar level የደማችንን ስኳር መጠን ምን ያደርጋል? ይቀንሳል። እንዴት ነው የሚቀንሰው? when the glucose level in your blood is high like ደማችን ውስጥ ያለው የግሉኮስ መጠን ከፍተኛ ሲሆን ያንን ግሉኮስ ይወስድና ወደ ግላይኮጂን ኮንቨርት አድርጎ ሊቨራችን ላይ ስቶር እንዲሆን ያደርጋል። ይሄንን የሚያደርገው ማነው? ግሉካጎን። ስለዚህ ግሉካጎን የደም ስኳር መጠናችንን ይቀንሳል። ኢንሱሊን ደግሞ የደም የስኳር መጠናችንን ይጨምራል። ስለዚህ ሲርበን ብዙ ጊዜ ፕሮዲዩስ የሚደረገው ምንድነው ማለት ነው? ኢንሱሊን ነው ማለት ነው። ኢንሱሊን ለትንሽ ጊዜ ምን ያደርጋል? እዛ ሊቨራችን ላይ ያለውን ግላይኮጂንን ብሬክዳውን በማድረግ ግሉኮስን ወደ ደም እንዲመለስ በማድረግ ሰው ከዛ ግሉኮስ ኢነርጂ ሪሊዝ በማድረግ እንዲጠቀም ያደርጋል ነው። ናው ፊድባክ ሜካኒዝም የምንለው ሌላኛው ሚንስ ሲሆን ፊድባክ ሜካኒዝም is a physiological regulation system to return the body to its normal internal state like ሰውነታችንን ወደ ነበረበት ኖርማል ኢንተርናል ስቴት ለመመለስ አካላችን በተፈጥሮ የሚጠቀመው ሜካኒዝም ፊድባክ ሜካኒዝም ይባላል። ፊዚዮሎጂካል ሬጉሌሽን ሲስተም። so in the feedback mechanism the receptor senses a change in the environment። መጀመሪያ የሚደረገው ምንድነው? ሪሴፕተሩ ለውጥ እንዳለ ሴንስ ያደርጋል። ይሄ ለውጥ ወይም ስቲሙለስ እንዳለ ዲቴክት ከተደረገ በኋላ ይሄ ሲግናል ወደ ኮንትሮል ሴንተር ይላካል። ኮንትሮል ሴንተር ላይ ብሬናችን which in turn generates a response produce ያደርጋል that is signaled to an effector። ከዛ ይሄ መልስ ለማን ነው የሚላከው? ለኢፌክተር ይላካል in a muscle to contract or relax gland to secrete hormones ለማምረት ሲባል ማለት ነው። and finally there are two types of feedback mechanism። ሁለት አይነት feedback mechanisms አሉ። feedback mechanism ስንል in general ምናችን ነው? ይሄ abnormal የሆነውን ኢንተርናል ኤንቫይሮንመንታችንን ወደ ኖርማል ለመመለስ ሰውነታችን በተፈጥሮ የሚጠቀመው ሜካኒዝም ነው feedback mechanism ብለን የምንጠራው።
ሁለት አይነት ፊድባክ ሜካኒዝም አለ። አንደኛው ኔጌቲቭ ነው፣ ሁለተኛው ፖዚቲቭ ፊድባክ ሜካኒዝምስ ነው። ስለዚህ negative feedback occurs when the actions of one component result in the deactivations of another. negative feedback ተቃራኒ ስራ ነው የሚሰራው። ለምሳሌ ሰውነታችን ውስጥ የሱካር መጠን ስፔሻሊ ብለዳችን ውስጥ የሱካር መጠናችን ከፍ ካለ እሺ ሰውነታችን ውስጥ የሱካር መጠን ምን ካለ ከፍ ካለ ኢንክሪዝ ካደረገ ሰውነታችን as a negative feedback ግሉካጎንን ያመርታል። ይሄንን ሆርሞን ማለት ይሄ ግሉካጎን እንግዲህ ስራው ምንድነው? ኤክሰስ የሆነውን ግሉኮስ ወደ ግላይኮጅን ኮንቨርት ያደርግና ያንን የሱካር ደም መጠናችንን ወደ ኖርማል ይመልሳል ማለት ነው። እንደዚህ አይነት ፊድባክ ሜካኒዝም ምን ብለን እንጠራዋለን? ኔጌቲቭ ፊድባክ ብለን እንጠራዋለን። ስለዚህ የኢንሱሊንን ዲአክቲቬሽን ኮዝ ያደርጋል እንደማለት ነው። ኢንሱሊን ፕሮዳክሽኑ ይቆማል ማለት ነው በሰውነታችን። ሌላኛው ፖዚቲቭ ፊድባክስ ነው። occur when the activation of one component cause the activations of another. የአንዱ አክቲቬሽን ሌላው ሞር አክቲቬት እንዲሆን የሚያደርግ ከሆነ ፖዚቲቭ ፊድባክ ተብሎ ይጠራል ማለት ነው። ፖዚቲቭ ፊድባክስ ብለን እንጠራዋለን። ፈርዘር አክቲቬት እንዲሆን የሚያደርግ ከሆነ ማለት ነው። ተቃራኒ ስራ የማይሰራ ከሆነ a positive feedback takes you further away from the homeostasis. like positive feedback ከሆሜኦስታሲስ further away ሲወስዳቸው negative feedback ደግሞ ወደ homeostatic balance እንዲመጣ ሰውነታችን ያረጋል። እሺ so a negative feedback system has three basic components. ሶስት ቤዚክ ኮምፖነንቶች አሉ። እነዚህ ቅድም ያየናቸው ናቸው። ሪሴፕተርሶች ኢንፎርሜሽንን ዲቴክት ያደርጋሉ። ምን አይነት ለውጥ አለ የሚለው ወደ ኮንትሮል ሴንተር ይላካል። ኮንትሮል ሴንተር ምላሽ ይሰጥበታል እና ኢፌክተር ስራ ላይ ያውላል ማለት ነው። ኤግዛምፕል ቴምፕሬቸር ሬጉሌሽንስ በኔጌቲቭ ፊድባክ አማካኝነት ቴምፕሬቸርን ምን እናደርጋለን? ሬጉሌት ያደርጋል። ያ ማለት ምን ማለት ነው? ኤክሰስ የሆነ ኢንቫይሮንመንታችን ላይ ያለው ቴምፕሬቸር ቬሪ ሃይ ከሆነ ይሄ ኢንተርናል ቴምፕሬቸራችን እየጨመረ ስለሚመጣ ይሄን ሪዲዩስ ለማድረግ ሰውነታችን ስዊትን ፕሮዲዩስ ያደርጋል። ስለዚህ ይሄ ስዊት ከኛ ላይ ኢቫፖሬት በሚያደርግበት ጊዜ ምን እንዲሰማን? ቅዝቃዜ እንዲሰማን ማለት ነው። ስለዚህ በኔጌቲቭ ፊድባክ አማካኝነት ምን ያደርጋል ማለት ነው? ምላሽ ይሰጣል ነው። ፋይናሊ የዚህ ቻፕተር መጨረሻ ስለምንድነው? ስለ ሪኖውንድ ዚኦሎጂስት ኢን ኢትዮጵያ ውስጥ የሚታወቁ ስለ እንስሳቶች የሚያጠኑ ምኖች ማለት ነው? ዚኦሎጂስቶች ማለት ነው። ዚኦሎጂ is the study of animals. ዚኦሎጂ ስለ እንስሳት የሚያጠና ነው። in relation to their evolutions እንዴት ኢቮልቭ አደረጉ፣ አናቶሚያቸው፣ ፊዚዮሎጂ፣ ቢሄቪየር፣ ሃቢታትስ እና ጤና ላይ ቆመን ማለት ነው። now many zoologists from various Ethiopian universities have studied animals found through the country. እና ሀገርም ብዙ ዚኦሎጂስቶች አሉ። እነዚህ ዚኦሎጂስቶች እንግዲህ የተለያየ ስለ እንስሳቶች ባህሪ በህይወታቸው ጊዜ አጥንተዋል። እንግዲህ ይሄ some researchers have invested their time አንዳንድ እነዚህ ሪሰርቸሮች ጊዜያቸውን ኢነርጂያቸውን በመጨረስ ስለ እንስሳቶች in detail በሆነ መንገድ ዲስከስ አድርጎ ዛሬኛ ላይ ኢንዴሚክ የምንላቸው ኢትዮጵያን ምኖች ማለት አኒማልሶችን በቀላሉ ለይተን እንድናውቅ አስችሎናል። ስለዚህ የነሱ ስራ ምን ሊበረታታ ይገባል ነው። this has great contribution not only to the development of zoological science የጂኦሎጂ ትምህርት መስፋፋት ላይ ብቻ ሳይሆን እንዲሁም የሀገሪቷ ኢኮኖሚ ላይም የራሱ የሆነ ሚና አለው ማለት ነው። እኛ ያለንን አኒማልሶች ስናቅ ኢንዴሚክ የሆኑትን አኒማልሶች ስንንከባከብ ነው ቱሪስቶች መጥቶ እኛ ሀገር ምን ማድረግ የሚችሉት መጎብኘት የሚችሉት። ስለዚህ የሀገራችንን ኢኮኖሚ ምን ያደርጋል? ያሳድጋል። ይሄ ምንን ያሳያል? patriots for the country የሀገርን ፍቅር ያሳያል ነው። እንግዲህ ይህ ቪዲዮ ከተመቻችሁ ሰብስክራይብ፣ ሼር፣ ላይክ ማድረጉን እንዳረሱ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። አመሰግናለሁ።